ሸምሰዲን ባለማለት ነው። አንድ ሀሳብ ይገባለሁ። ሸምሰዲን ባለማለት ነው። አንደኛ በጣም ሳቅ ያበዛል። የሆነ ችግር አለበት ይመስለኛል። ሰላም ሰላም፣ እንደምን አላችሁ? ይሄ ሸምሰዲን ባለማለት ነው። አንደኛ በጣም ሳቅ ያበዛል። የሆነ ችግር አለበት ይመስለኛል። የሆነ ችግር የጭንቅላት ችግር ሳይኖር አይቀርም። ከመሳቅ ይልቅ ቢናገር ጥሩ ነው ማለት ነው። ነገር ግን አሁን ስለ እሱ መተቸት ሳይሆን ወደ ሀሳብ ይገባለሁ። የት አለ ሙታን አስነሳ የሚል ብሎኛል። በመጀመሪያ ከቁርአኑ ጠቅሳለሁ ማለት ነው። ከቁርአኑ ኢሳ ወይም አልመሲህ ኢሳ ኢየሱስ ክርስቶስ ሙታን እንደሚያስነሳ፣ ከጭቃ ወፍ እንደሰራ፣ ከጭቃ አይን እንደሰራ፣ ሙታንን ከመቃብር እንዳወጣ ከቁርአኑ ተጽፎ እንዳለ በዚህ ላረጋገጥላችሁ እወዳለሁ። ሱራ 3:49 እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ፣ ወፍም ይሆናል። እውር ሆኖ የተወለደውን ለምጻምንም አድናለሁ፣ ሙታንንም አስነሳለሁ፣ የምትበሉትንና በቤታችሁ የምታደርጉትንም ሁሉ እነግራችኋለሁ። ለእናንተ በዚህ ውስጥ በእርግጥ ተአምር አለበት ይላል። እንግዲህ እዚህ ውስጥ አላህ አይደለም ሙታን እያስነሳ ያለው፣ ኢሳ ነው። ኢሳ ሙታን እያስነሳ ያለው ኢሳ ወይም አልመሲህ ኢሳ ማለት ነው። እንደገና ሱራ 5:110 ከጭቃም የወፍ ቅርጽ ቢጤ የምትሰራና በውስጧ ወድነት የከበራችሁ ወድ ኢየሱስ ያቆዋል የሚለው ፔጅ ያላችሁት የፔጅ ቤተሰቦች ሙስሊምና ሙስሊማት አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያቸዋለሁ። እንዲ ያላችሁ ክብርና ምስጋና ላላ ይገባው። እንሻላህ እስኪ ሙስሊምና ሙስሊማት ሼር ለማድረግ ሞክሩ። አንድ ሰው የቀጠፈን ግጥፈት የምናይ ይሆናል ማለት ነው። አብዱሰላም አሰላሙ አሌይኩም ብላህ። ዋሌይኩ ሰላም ወረህመቱላሂ ወበረካቱ። ነገር ግን ኡስታዝ አየለሁም ማለት ነው። ቤቤሽ ስሜ ሸምሰዲን ነው። ሼር አድርጎ እስኪ ሼር አድርጎ ማለት ነው። እስኪ ሰዎች አይታዩኝም ራሱ ሼር ለማድረግ ሞክረው። ሼር አድርጎ ሰላም ሰላም፣ እንደምን አላችሁ? ይሄ ሸምሰዲን ባለ ማለት ነው። አንደኛ በጣም ሳቅ ያበዛል። የሆነ ችግር አለበት ይመስለኛል። የሆነ ችግር የጭንቅላት ችግር ሳይኖር አይቀርም። ከመሳቅ ይልቅ ቢናገር ጥሩ ነው ማለት ነው። ነገር ግን አሁን ስለ እሱ መተቸት ሳይሆን ወደ ሀሳብ ይገባለሁ። የት አለ ሙታን አስነሳ የሚል ብሎኛል። በመጀመሪያ ከቁርአኑ ጠቅሳለሁ ማለት ነው። ከቁርአኑ ኢሳ ወይም አልመሲህ ኢሳ ኢየሱስ ክርስቶስ ሙታን እንደሚያስነሳ፣ ከጭቃ ወፍ እንደሰራ፣ ከጭቃ አይን እንደሰራ፣ ሙታንን ከመቃብር እንዳወጣ ከቁርአኑ ተጽፎ እንዳለ በዚህ ላረጋገጥላችሁ እወዳለሁ። ሱራ 3:49 እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ በእርሱም ብስምላህ ረህማን ረሂም አልሐምዱሊላህ ረቢልዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ አለይህ ወሰለም። በድጋሚ ውድና የተከበራቸው የፌስቡክ ፔጅ ተከታታዮች ሙስሊምና ሙስሊማት አሰላሙ አለይኩም ወረህመቱላህ ወበረካቱ። እንደም ክርስቲያን ወገኖች ሰላም ብያቸዋለሁ። እንደምን አላችሁ? ክብርና ምስጋና ለአላህ ይገባው። ይህ ወገናችን ለተናገረው ንግግር መልስ መስጣታችን ነው ማለት ነው ቢቀርቡት። እስኪ ሁላችሁም በቲሞን አዳምጡ፣ ሼር ላይ ያደረጋችሁ ሼር አድርጉ ማለት ነው። ክርስቲያኖች በእስላም ውስጥ ላይ ገብተው ምን ያህል እንደሚቀጥፉት እና ምን ያህል እንደሚዋሹት ለማየት ያክል ነው ማለት ነው። አይደለም ከቁርአን አልፎ በራሱ በባይብል ራሱ እንዴት እንደሚዋሽ እናያለን። እስኪ አንድ በአንድ ድምፁን ታግ እያደረገን እዚህ ጋር የምናይ ይሆናል። የተናገረው ንግግሮችን እውነት ነው ወይስ ሀሰት ነው፣ ቅጥፈት ነው ወይስ ዲቃላ ቃል ነው የሚለውን አንድ በአንድ እናያለን ማለት ነው እንሻላ። ስለዛ ያው ወገናችን በተለይም ማን ነው ዩሱፍ ማን ነው የሚባለው ፌስቡክ ስሙን እንትንኳ ረስቻለሁ። ስሙ ግን ዩሱፍ ነው መሰለኝ የምለው ማለት ነው። እናም ኡስታዝ ነኝም ብሎ ነበረ ማለት ነው። በእርግጥ እንዴት እንደሚዋሽ እስኪ እንየው። ስለ ባይብል በእርግጥ ምንም አያውቁም ራሱን ተናግሯል። ስሙት እንግዲህ ዲስም ድምፁን ለእኔ ነው መልስ ሰጠኝ። ሰላም ሰላም፣ እንደምን አላችሁ? ሸምሰዲን ባለ ማለት ነው። አንደኛ በጣም ሳቅ ያበዛል። የሆነ ችግር አለበት ይመስለኛል።
የሆነ ችግር የጭንቅላት ችግር ሳይኖሩ አይቀርም። ከመሳቅ ይልቅ ቢናገር ጥሩ ነው ማለት ነው። ነገር ግን አሁን ስለ እሱ መተቸት ሳይሆን ወደ ሀሳብ ይገባለሁ። የት አለ ሙታን አስነሳ የሚል አንድ ሰው ሰካራም ሆኖ በሰካራም መደብ ላይ ካልተቀመጠ በጣም ነው የሚቆራሱ ማለት ነው። ምክንያቱም መዋረድ የለበትም። የሌላውን ተናግሮ የሚዋረድ ከሆነ ይስቃለሁ በደንብ። እብድ ከሆነ ግን አልስቀውም። በራሱ ጊዜ ሰክሮ ሰክሬ ያለው ብሎ ስካሩን ተረቶ ቁጭ ካላላ በዛ ሰውዬ እንቅት ብዬ ነው የሚስቀው ማለት ነው። ራሱ ግልጽ ነው። እንቀጥለው እንሻላ። በመጀመሪያ ከቁርአኑ ጠቅሳለሁ ማለት ነው። ከቁርአኑ ኢየሱስ ሙታንን አልቀሰቀሰም ብዬ ተናግሬያለሁ። ዋሽተዋል። እዚህ ጋር እስኪ መጀመሪያ ከቁርአን ጠቅሳለሁ ብለዋል። ምን ብለዋል? ከቁርአን ጠቅሳለሁ ኢየሱስ ሙታንን የሚቀሰቀሰ። አረ ኢየሱስ ሙታንን የቀሰቀሰበት ቦታ ቢኖርማ እኔ ቁጥር አንድ እኔ ነኝ አማኝ የሚሆነው በቁርአን ላይ። ምክንያቱም በቁርአን ኪጄ ጀሃነም መግባት አልፈልግማ። ነገር ግን ኢየሱስ ሊፈጥር ይቅርና ራሱን ፍጡር ነው ሊፈጥር ቅርና ፍጡር ነው። አንድ ፍጡር የተባለ አካል እንዴት ሊፈጥር ይችላል? እስኪ እናነበው፣ እሱ የሚያመጣውን ማስረጃዎችን እስኪ እንየው ማለት ነው። አድምጡ ኢንሻላህ። ኢሳ ወይም አልመሲህ ኢሳ ኢየሱስ ክርስቶስ ሙታን እንደሚያስነሳ፣ ከጭቃ ወፍ እንደሰራ፣ ከጭቃ አይን እንደሰራ፣ ሙታንን ከመቃብር እንዳወጣ ከቁርአኑ ተጽፎ እንዳለ በዚህ ላረጋግጥላችሁ እወዳለሁ። ሱራ 3 አያ 49 እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ እርሱ እተነፍስበታለሁ፣ ወፍም ይሆናል። እውር ሆኖ የተወለደውን ለምጻምንም አድናለሁ፣ ሙታንንም አስነሳለሁ። የምትበሉትንና በቤታችሁ የምታደልቡትንም ሁሉ እነግራችኋለሁ። ለእናንተ በዚህ ውስጥ በእርግጥ ተአምር አለበት ይላል። ወደ ሌላ ከመሄዳችን በፊት እዚህ ጋር የተናገረው ምን ብሎ ነው? እኔ ከሚለው ቀጥሎ ነው የተናገረው። ነገር ግን ሀሳቡን ሙሉ ብታዩት ቆርጦ ነው ያስቀመጠው። እስኪ ለእናንተ ሼር ላድርግላችሁ በኮመንት ላይ ማለት ነው። አንድ ሰብር አድርጉና ሼር ላድርግላችሁ ኢንሻአላህ። ምክንያቱም ሀሳቡን ቆርጦ ነው ራሱ የተናገረው ማለት ነው። ምን አለ እንዲባሽ፣ ከላይ ያለውን ሀሳብ ይቆርጥና መሀል ላይ ይገባና ትንሽ ይቀጥፈዋል ማለት ነው። ይሄ ነው ዲቃላ ቃል መናገር ማለት፣ የሌለ ነገር ቅጥፈትን መናገር። ክርስቶስ የፈጠረበት ቦታ ቢኖር ቁጥር አንድ እኔ ነኝ አማኝ የሚሆነው ብያለሁ። እስኪ ለእናንተ ሼር ላድርግላቸው። ምክንያቱም ሀሳቡን ቆርጦ ነው ራሱ የተናገረው። ይቅርታ ያው ምናልባት እዚህ ውስጥ ላይ ክርስቲያኖች ካላችሁ አንብቡ ማለት ነው። ይህንን ቦታ የእናንተ መምህራን እንዴት ነው እንዲህ ነው የሚዋሹት ማለት ነው። እሱ ያነበበውን እስካሁን ወደኋላ ትንሽ መለስ እናደርግና እተነፍስበታለሁ፣ ወፍም ይሆናል። እውር ሆኖ ከቁርአኑ ኢሳ ወይም አልመሲህ ኢሳ ኢየሱስ ክርስቶስ ሙታን እንደሚያስነሳ፣ ከጭቃ ወፍ እንደሰራ፣ ከጭቃ አይን እንደሰራ፣ ሙታንን ከመቃብር እንዳወጣ ከቁርአኑ ተጽፎ እንዳለ በዚህ ላረጋግጥላችሁ እወዳለሁ። ሱራ 3 አያ 49 እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ፣ ወፍም ይሆናል። እውር ሆኖ የተወለደውን ለምጻምንም አድናለሁ፣ ሙታንንም አስነሳለሁ። የምትበሉትንና በቤታችሁ የምታደልቡትንም ሁሉ እነግራችኋለሁ። ለእናንተ በዚህ ውስጥ በእርግጥ ተአምር አለበት ይላል። እንግዲህ እዚህ ውስጥ አላህ አይደለም ሙታን እያስነሳ ያለው፣ ኢሳ ነው። ኢሳ ሙታን እያስነሳ ያለው ኢሳ ወይም አልመሲህ ኢሳ ማለት ነው። እንደገና ሱራ 5 አያ 110 ከጭቃም የወፍ ወደ ሱራ 110 ከመምጣታችን በፊት ይህንን እስኪ እንየው። እሱ በእርግጥ ቆርጦ ነው ያቀረበው። ይኸው እዚህ ጋር ሁላችሁም ማየት ትችላላችሁ ማለት ነው፣ ምን ያህል ቆርጦ እንዳቀረበ ማለት ነው። ወደ እስራኤል ልጆች መልእክተኛ ያድርገዋል ይላል። ማ ኢየሱስ ማለት ነው። ከላይ ያለው ሀሳብን አንድ ብለን ብናነሳ ወደ እስራኤል ቤት መልእክተኛ ያድርገዋል የሚለውን አሳምሮት ኢየሱስ ለእስራኤልን ብቻ መልእክተኛ የሆኑት ነው ማለት ነው። ይህንን መጽሐፍ ቅዱስ ራሱ አይክድም። ሉቃስ ወንጌል ምዕራፍ 1 ቁጥር 31 እስከ 32 ባለው ላይ ቢታዩት በያዕቆብ ቤትም ለዘላለም ይነግሳል ነው የሚለው። የኢየሱስ ብስራት ራሱ ለያዕቆብ ቤት ብቻ ነው የነበረው። ማቴዎስ ወንጌል ምዕራፍ 15 ቁጥር 22 እስከ 23 ባለው ላይ ቢታዩት ኢየሱስ
ከእስራኤል ቤት ለጠፉት በጎች በቀር ለማንም አልተላኩም ብሏል 23 ላይ። ወደ 25 ወረድ ብላችሁ ስታዩት እስራኤላኖችን ልጆች፣ ከእስራኤል ውጭ ያሉትን ውሻዎች ብሎ ሲናገር እናያለን ማለት ነው። እዚህ ጋር ካሉ ጥቅሶች ጋር ይስማማሉ ከቁርአን ጋር። በሉቃስ ወንጌል በማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ ባለው ላይ ኢየሱስ ምን አለ? በአሕዛብ መንገድ አትሂዱ፣ ወደ ሰማርያን ከተማ አትግቡ፣ ይልቁንስ ከእስራኤል ቤት ወደሚሆኑት ወደ ጠፉት በጎች በቀር ሂዱ እንጂ አለ። ሄዳችሁ መንግስተ ሰማያት ቀርባለችና ንስሐ ግቡ እያሉ እንደሰበኩት ይናገራል። ወደ እስራኤል ብቻ ሂዱ ብሎ ነው የላከው። ቦታውን ሄዳችሁ ማየት ትችላላችሁ። እኔ በጭንቅላት ነው ያነበብኩ ያለሁት ማለት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ ለሰጣኝ ብቻ ስምህን ገለጥሁላቸው ይላል። የእግዚአብሔርን ስሙን እንኳን ሲያስተምር ለእስራኤላን ብቻ እንዳስተማረ ይናገራል ማለት ነው። እዛው ሉቃስ ወንጌል ዮሐንስ ወንጌል ምዕራፍ 17 ቁጥር 19 ላይ ገብታችሁ ብታዩት ከዓለም ለሰጣኝ ሰዎች ስምን ገለጥሁላቸው ካለ በኋላ ምንድነው የሚለው? ለሰጣኝ ብቻ እለምንሃለሁ፣ ስለ ሌሎቹ ግን አልለምንም ይላል። ለእስራኤላን ብቻ ጸሎት እንዳደረገ ይናገራል ማለት ነው እዛ ጋር። ይሄ ደግሞ ከላይ ያለን ወደ እስራኤል ልጆችን መልእክተኛ ያድርገዋል የሚለውን ቆርጧል ይላልም ይላል። ምን ይላል? እኔ ከጌታዬ ዘንድ በተአምር ወደ እናንተ መጡ። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ። ከጌታዬ ዘንድ ወደ እናንተ በተአምር መጠው የሚለውንም ቆረጠ ማለት ነው። እንግዲህ ወደ ጌታዬ ካለ ደግሞ ላኪው አለ ማለት ነው። ሂድ ያለው ወይም የላከው አንድ አለ አካል አለ። እሱም አምላካችን አላህ ሱብሃነሁ ወተዓላ። ይሄንን ይቆርጥና ምን ይላል? እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ፣ በአላህ ፍቃድ የሚለውንም ይቆርጥና እሱንም ቆርጦታል። ከላይ ያለው ነው እኔ እያለ የነበረው መሰለኝ። በአላህ ፍቃድ የሚለውንም ይቆርጣል፣ በአላህ ፍቃድ ወፍ ይሆናል አለ። እንግዲህ ኢየሱስ ወፍን ፈጥሯል። ነገር ግን ወፍን ፈጠረ ሳይሆን ኢየሱስ የወፍ ቅርጽ ነው የፈጠረው። ኢየሱስ የፈጠረው የወፍ ቅርጽ ራሱ አሁን እሱ በሚያነብበት ላይ በአላህ ፍቃድ እንደሆነ ይናገራል። ነገር ግን እሱ የሰራውን የወፍ ቅርጽ እኔም መፍጠር እችላለሁ፣ መስራት እችላለሁ። ከጭቃ እንደ ወፍ ቅርጽ ነው እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ፣ በአላህ ፍቃድ ወፍ ይሆናል፣ በአላህ ፍቃድ ዕውሮች የሆኑትን ሆኖ የተወለዱትን ለምጻምንም አድናለሁ፣ ሙታንንም አስነሳለሁ፣ የምትበሉትን በቤታቸው የምታደልቡትንም ሁሉ እነግራቸዋለሁ፣ የምታምኑ እንደሆናቸው ለእናንተ በዚህ ውስጥ በእርግጥ ተአምር አለበት በማለት ይናገራል። አሁን ይሄ ሰውዬ የተናገረው ንግግርና ያ ይለያል ማለት ነው። ኢየሱስ ይህንን የሚሰራው በማን ፍቃድ ነው? በአላህ ፍቃድ እንደሆነ ነው። በአላህም ፍቃድ ወፍ ይሆናል፣ በአላህም ፍቃድ እውሮች የሆኑ የተወለዱ ለምጻምንም አድናለዋል፣ ሙታንም አስነሳለዋል፣ የምትበሉትን በቤታቸው የምታደለቡትን ሁሉ እነግራቸዋለሁ፣ የምታምኑ እንደሆናችሁ ለእናንተ በዚህ ውስጥ በእርግጥ ታምር አለ ብሎ ተናገረ ይላል። እንደውም ቦታውን ወረድ ብለን ስናነበው ደግሞ አላህ ጌታና ጌታችን ነው ብሎ እንደተናገረ ያሳያል ማለት ነው። ቦታውን ራሱ በትክክል ስናነበው እስኪ እንቀጥለው ኢንሻአላህ። ወሙሰድቀን ሊማ በይነ የደይ ሚነ ተውራት ወሊኡሒለ ለኩም በዕደ ለዚ ሑሪመ ዐለይኩም ወጅእትኩም ቢአየት ምን ረቢኩም ፈተቁላህ ዋጢኡን አለ። ከተውራትም ከእኔ በፊት ያለውን ያረጋገጥ ሲሆን የዛንም በእናንተ ላይ እርም የተደረገውን ከፊሉን ለእናንተ ይፈቅድ ዘንድ መጥቻለሁ፣ ከጌታችሁም በሆነ ተአምር መጥቻችኋለሁ አለ። መጥኋችሁ አለ። ከዛም ቀጥሎ ምናል? አላህን ፍሩ ታዘዙኝም አለ። ከጌታ በሆነ ተአምር መጥቷል። አላህ እንዲፈሩ አዘዋል፣ ታዘዙኝም ብሎ ተናግሯል። ከዛም ኢነላህ ረቢ ወረበኩም ፈዕቡዱ ሀዛ ሲራጢ ሙስተቂም አለ። ሲራጡ ሙስተቂም አላህ ጌታና ጌታችሁ ነው፣ ስለዚህ ተገዙ አለ። ከዛስ ይህ ቀጥተኛ መንገድ ነው አለ። እዚህ ጥቅስ ላይ ከላይ ያለውንም ስናነበው ምንድን ነው? ኢየሱስ አምላክ እንዳለው ነው፣ መልክተኛ እንደሆነ ነው። አላህ ጌታዬና ጌታችሁ ነው የሚለውን ተናግሯል። ነገር ግን ይህ ሰውዬ ቆርጦ ምን በአላህ ፍቃድ ወፍ የሚያደርገውን በአላህ ፍቃድ እውሮችን እንደሚያምጽ በአላህ ፍቃድ የሚያደርገውን ነገር ይቆርጥና ምን ብሎ ነው ያነበበው? እስኪ እናነበው። ተከታተሉ። ሱራ 3 49 እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ፣ ወፍም ይሆናል። እውር ሆኖ የተወለደውን ለምጻምንም አድናለሁ፣ ሙታንንም አስነሳለሁ፣ የምትበሉትንና የለም በቤታችሁ የምታደልቡትንም ሁሉ ዘሎ እነግራችኋለሁ። ለእናንተ በዚህ ውስጥ በመጀመሪያ ከቁርአን ጠቅሳለሁ ማለት ነው። ከቁርአን ኢሳ ወይም አልመሲህ ኢሳ ኢየሱስ ክርስቶስ
ሙታን እንደሚያስነሳ፣ ከጭቃ ወፍ እንደሰራ፣ ከጭቃ አይን እንደሰራ፣ ስሙ እንግዲህ ሙታንን ከመቃብር እንዳወጣ ቅጥፈት ማለት ይሄ ነው። በቁርአኑ መሰለኝ ተጽፎ የውሸት እንዳለ ውሸት በዚህ ላረጋግጥላችሁ እወዳለሁ። ሱራ 3 49 እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ፣ ወፍም ይሆናል። እውር ሆኖ የተወለደውን ለምጻምንም አድናለሁ፣ ሙታንንም አስነሳለሁ። አሁን እዚህ ጋር ተመልከቱት። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ ይፈጥራለሁ፣ በእርሱም የተነፍስበታለሁ አለ። ከዛም ቀጥሎ ምን ይላል? ያንን ትቶ በአላህ ፍቃድ ወፍ ይሆናል የሚለውን ይዘልና፣ ከዛም በአላህ ፍቃድ እውር ሆኖ የተወለዱትን ለምጻንም አድናለሁ የሚለውን ይቶና ሙታንም አስነሳለሁ የሚትሉትን ነገር ይናገራል ብሏል። በአላህ ፍቃድ፣ በአላህ ፍቃድ የሚለውን ዘሎ ያልፋል ማለት ነው። ይሄን ቅጥፈት ተመልከቱት እንግዲህ፣ ይህ እንደዚህ አይነት ቅጥፈት እስኪ ተመልከቱት እንግዲህ። መሀል መሀል ላይ ያለችው ነጥቆ ያወጣል፣ ከባይብልም ያወጣል። ባይብል ራሱ ላይ እስኪ እናያለን ራሱ ማለት ነው። በባይብልም የቀጠፈው ቅጥፈት ስላለ ማለት ነው። እንቀጥልና በቤታችሁ የምታደርጉትንም ሱብሃንአላህ ላረጋግጥላችሁ እወዳለሁ። ካፊር ማለት እንዲህ ነው። ሱራ 3 49 እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ፣ ወፍም ይሆናል። እውር ሆኖ የተወለደውን ለምጻምንም አድናለሁ፣ ሙታንንም አስነሳለሁ። የምትበሉትንና በቤታችሁ የምታደርጉትንም ሁሉ እነግራችኋለሁ። ለእናንተ በዚህ ውስጥ በእርግጥ ተአምር አለበት ይላል። እንግዲህ እዚህ ውስጥ አላህ አይደለም ሙታን እያስነሳ ያለው ኢሳ ነው። ይህን ቅጥፈት ኢሳ ሙታን እያስነሳ ያለው ኢሳ ወይም አልመሲህ ኢሳ ማለት ነው። እንደገና ቆይ አሁን ወደ ሱረቱል ማኢዳ እያለፈ ነው። ለእናንተ አሁንም ፖስት ላድርግላቸው ይህንንም ጭምር ማለት ነው። ሱረቱል ማኢዳ ምዕራፍ 5 አንቀጽ 110 ላይ ያለ ነው። እዚህ ጋር ደግሞ ግልጽ የሆነ ውሸትን ምንም በትክክል እንኳን ሳያነብ ያልፍና ኢየሱስ እኮ ሙታንን ቀስቅሷል ብሎት ይናገራል። ሼር አላደረጋችሁ ሼር አድርጎ እስኪ። አሁን ደግሞ ይህንን ያዘው ይህንን ያዘው የቀረው አንድ መቶ አስር ከጭቃም የወፍ ቅርጽ ቤት የምትሰራና በእርግጥ በውስጧ በምትነፋ ንባብን ራሱ እንዴት እንደሚያነባው ተመልከቱ። ለምጻምንም አድናለሁ ሙታንንም አስነሳለሁ የምትበሉትንና በቤታችሁ የምታደርጉትንም ሁሉ እነግራችኋለሁ። ለእናንተ በዚህ ውስጥ ሼር አድርጎ ተአምር አለበት ይላል። እንግዲህ እዚህ ውስጥ አላህ አይደለም ሙታን እያስነሳ ያለው ሀሳቡ ረዥም ነው። ኢሳ ወይም አልመሲህ ኢሳ ማለት ነው። እዚህ ጋር ኢየሱስ ሙታን አስነስተዋል ይላል። በእርግጥ ቃላቱ ራሱ ኢየሱስ ሙታን አስነስተዋል የሚል የለም ራሱ ማለት ነው። እስኪ እሱንም በስነስርዓት እናነበው። ነገር ግን አንድ ሰው እንዲያነብ አንከልክልም። ነገር ግን የሌለውን ቅጥፈት መናገር፣ የራሱን ሀሳብ ብቻ አውጥቶ መጥፋት ምንም ለምን አስፈለገው? እናነበው እስኪ። ቁርአን እንዲህ ነው የሚለው። ብቻ አማርኛ አነባለሁ ማለት ነው። አላህ በሚል ጊዜ አስታውስ ይላል። ሱረቱል ማኢዳ ምዕራፍ 5 ቁጥር 110 ላይ ማለት ነው። አላህ በሚል ጊዜ አስታውስ፣ የመረም ልጅ ኢሳ ሆይ በአንተና በእናትህ ላይ የዋልኩላችሁን ጸጋዬን አስታውሱ ይላል። አላህ ራሱ የዋለውን ጸጋ ነው አስታውስ የሚለው። ጸጋዬን አስታውሱ ሲል ራሱ በኢየሱስ ላይ የዋለው ጸጋ ነበረ። ቅድም ሱረቱል ማኢዳ ሱረቱል አሊ ኢምራን ላይ የጠቀሰው ራሱ እዚህ ጋር ምስክርነት አለ ማለት ነው። እንየው እስኪ። የዋልኩላችሁን ጸጋን አስታውሷል። በህፃንነት በከፈንስነት ወይም በህፃንነት ማለት ነው። በአንቀልባነት በበሰለም ጊዜ ማለት ነው። የበሰለ ሰው ሆኖ ማለት ነው። ሰዎችን የሚታናገር ስትሆን በቅዱስ መንፈስ በገብርኤል በበረታሁ ጊዜ ይላል። ከዛም ጽህፈትንም ጥበብንም ተውራትና እንጅልንም ባስተማርሁ ጊዜ ከጭቃም የወፍ ቅርጽ ቢጤ በፍቃዴ በምትሰራና በውስጣ በውስጥ በምትነፋ ማለት ይቅርታ በምትነፋ በፍቃዴም ወፍ በሚሆን ጊዜ ይላል። እዚህ ጋር እናቆመዎች። እዚህ ጋር አንድ አምላካችን አላህ ስብሐ ወተዓላ በአንቀልባነት ወይም በህፃንነት እንዲሁም ደግሞ ወጣት በሆነም ጊዜ ሰውን በበሰለ አእምሮ እንዲያናግር እንዲሁም ደግሞ መጽሐፍትና ጥበብንም እንደሰጠ ተውራትና እንጂልም እንዳስተማርኩት አስታወስ ብሎ ነው እየተናገረ ያለው። ራሱ እየሰራውን አላህ ስብሐ ወተዓላ በኢየሱስ ላይ እየሰራውን ውለታ ነው እየተናገረ ያለው ማለት ነው። ከዛ ምን ይላል? እውርንም
እውራንም ሆኖ የተወለዱና ለምጻምንም በፍቃዴ በሚሽር ጊዜ ሙታንም በፍቃዴ ከመቃብራቸው በሚታወጣ ጊዜ የእስራኤል ልጆች በተአምራት በመጣህባቸውና ከእነርሱ እነዛ የካዱት ይህን ግልጽ ድግምት እንጂ ሌላ አይደለም ባሉ ጊዜ ሊገድሉ ሲያስቡ ከአንተ ላይ በከለከልኩልህም ጊዜ ያደረግኩልህን ውለታይን አስታውሳለሁ። ኦልሬዲ ኢየሱስን አምላካችን አላህ ስብሐት ወተዓላ እዚህ ምንድን ነው እያላለው? ይሄን ሁሉ ራሱ ሁሉንም ውለታ እሱ እንደሰጠ ነው የምናገረው። አማርኛን ማንበብ ትችላላችሁ እዚህ ጋር ማንም ሰው ማለት ነው። ይሄንን ሁሉ ውለታ አምላካችን አላህ ስብሐት ወተዓላ በኢየሱስ ላይ የዋለው ውለታ ነው የተናገረው። ይህንንም ሐዋርያቶች ከዛ ይቀጥላል ስለ ኢየሱስ ነው የምናገረው። ከዛ ወረድ እንበልና ስንት ቁጥር ላይ እናያለን መሰላችሁ? አሁንም ቁጥር 116 ላይ ማየት እንችላለን። ሌላ ማለት ነው ከላይ ኢየሱስ በኢየሱስ ዓለይ ሰላም ላይ አምላካችን አላህ ሱብሃነሁ ወተዓላ ያደረገን ውለታ ነው አስታውስ እያለ የነበረው እንጂ ኢየሱስ ፈጠረ የሚል አይደለም ያለው። አታ ያ የወፍ ቅርጽ ራሱ እንድትፈጥር በፍቃድ እንድትፈጥር ባደረኩ ጊዜ ብሎን አምላካችን አላህ ሱብሃነሁ ወተዓላ የተናገረው ማለት ነው። ከዛን ወረድን ለና እስኪ እንየው በሱረቱል ማኢዳ ምዕራፍ 5 ቁጥር 116 ላይ ማየት እንችላለን። አላህም የመርየም ልጅ ኢሳ ሆይ አንተ ለሰዎች እኔና እናቴን ከአላህ ሌላ ሁለት አማልክት አድርጋ አምላኮች አድርጋችሁ ያዙ ብለሃልን ብሎ ይናገራል። እዚህ ጋር ክርስቲያኖች እኛ መች ኢየሱስ ማርያምን አምላክ አድርገን ያዝን ብሎ ይናገራሉ። በተለይ ኦርቶዶክሶች ማለት ነው። ማርያምን በደንብ ነው የሚያመልኩት። ማን ነው ድንግል ሆይ ማሪ፣ ድንግል ሆይ እንደዚህ አድርጊ፣ ድንግል ስማልሽ እያላችሁት በየፎቶ ላይ ወድቃችሁ የምትሰግዱት እናንተ ናችሁ፣ ባጭሩ እናንተ ናችሁ። ስለዚህ እዚህ ጋር አምላካችን አላህ ሱብሃነሁ ወተዓላ ሲናገር ማርያምን ድብ እናርጋችሁ ታመልካላችሁ። ሐሳቡ ሌላም ሆነ ምንም ይሄን በዚህ እንዘጋ፣ ምንም ችግር የለም። አጭር ባጭሩ እንትን ለማለት ስለፈለኩም ከዛ ምን ይላል በሚል ጊዜ አስታውስ፣ ጥራት ይገባ ለእኔ ተገቢ ያልሆነ ነገር ማለት ለእኔ አይገባም ብዬ እንዲሆን በእርግጥ አዋቂ ነህ። በነፍሴ ውስጥ ያለውን ሁሉ ታውቃለህ። እኔ ግን አንተ ዘንድ ያለውን ምናልም አላውቅም። አንተ ሩቆችን ሁሉ በጣም አዋቂ አንተ ነህና ይላል። ማ ቁልቱ ለሁም ኢላ ማ አመርተን ይላል። እኮ ለእነሱ አላልኩም አለ። በእርሱም ያዘዝከኝን ቃል ጌታህና ጌታችን አላህን ተገዙ ማለትን እንጂ ለእነርሱ ሌላ ነገር አላልኩም አለ። ስለ ኢየሱስ ማንነት ነው የሚያወራው። አላልኩም፣ በውስጣቸውም እስካለው ድረስ በእነርሱ ላይ ተጠባባቂ ነበርኩ። በተማልኸኝም ጊዜ ባነሳኸኝም ጊዜ አንተ በእነሱ ላይ ተጠባባቂ ነበር፣ አንተም በነገር ሁሉ ላይ አዋቂ ነህ ይላል። እን ትዐዝብሁም ፈኢነሁም ዒባዱከ አለ። መልሰውም ደግሞ ማለት ነው ብትቀጣቸውም እነሱ ባሮች ናቸው፣ ለእነርሱም ብትምርም አንተ አሸናፊ ጥበበኛ ነህ አለው። ስለዛ ይህ አላህ እንዲህ ነው ምናምን ነው ኢየሱስ አምላክ ነው ይላል ብሎ የሚቃዥረው ሰው የራሱ ለአላህ ስብሃነ ወተዓላ ባሪያ መሆኑን ኢየሱስ ያስተማረው ማለት ነው። ለወደፊትም አምላካችን አላህ በእነሱ ፊት ምስክር እንዲሆን በሚጠይቅበት ጊዜ ራሱ አንተ ከፈለክ ማር፣ ካልፈለክ አትማር፣ ለአንተ ባሪያዎች ናቸው። ይቀጣሉ ካልክ መብት ነው። አንድ ሰው ባሪያን መቅጣት ይችላል። አምላካችን አላህ ስብሃነ ወተዓላ እኛን እንደፈለገን ለማድረግ ይችላል። ሊገድለን፣ ሊያነሳን፣ ሊቀጣን፣ ሊሚራን፣ ሊተዋን፣ ሊፈጥረን፣ ሽባ ሊያደርገን፣ እውር ሊያደርገን፣ ድንቆሮ ሊያደርገን ይችላል። ባሮቻችን እሱ የፈጠረን ለሱ ባሮች ስለሆነን ማለት ነው። ኢየሱስም ለዛም ነው እዚህ ጋር ምንድን አሉት እንተዋዚቡም ፈኢነሁም ዒባዱከ፣ ብትቀጣቸውም እነርሱ ለአንተ ባሮች ነው እነርሱ ባሮች ናቸው አሉ ይላል። ስለዚ ይህንን ነው ሼክ ተብዬው አቶ ዩሱፍ ማለት ነው የቀጠፉት ቅጥፈት። ወደ እሳቸው ንግግር እንሂድ እንሻላ። ለምን ዝም ብላ እንደገና ሱራ 5 አያ 110 ከጭቃም የወፍ ቅርጽ ቢጤ የምትሰራና ማን እንደዚህ በምትነፋ ወፍ በምትሆንበት ጊዜ ተመልከቱ። ሶሪ ይጀምራሉ። ሱራ 5 አያ 110 የአሁኑን ረጅም ጽሁፍ እንደዚህ ትቶ ሄደ ማለት ነው። በዚህ ላይ ነው ቆሞ የሄደው፣ በዚህ ላይ ዘግቶ ሄደ ማለት ነው። ከጭቃም የወፍ ቅርጽ ቢጤ በምትሰራና በውስጧ በምትነፋ ወፍ በምትሆንበት ጊዜ እውር ሆኖ የተወለደውንና ለምጻምንም በምታሽር ጊዜ ሙታንንም ከመቃብራቸው በምታወጣ ጊዜ ይላል። እንግዲህ ሙታንን ከመቃብራቸው የሚያወጣ ማን ነው? ኢየሱስ ክርስቶስ ነው።
እውር ሆኖ የተወለደውን የሚያድነው ማን ነው? ኢየሱስ ነው። ኢየሱስ ክርስቶስ ነው። ለምጻምን የሚያድነው ማን ነው? ኢየሱስ ክርስቶስ ነው። እሱን አንበን አልፈናል። ባጭ ከጭቃ አይን የሚፈጥረው ማን ነው? ኢየሱስ ክርስቶስ ነው ማለት በዚህ በቁርአን እንደምና ከጭቃ አይን የሚፈጥረው ማን ነው? እዚህ ጋር ከጭቃ አይን ይፈጥራል ለሚል አለ እስኪ አላ ያሳያችሁ። በእርግጥ ክርስቲያኖች የቀጠፉትን መጽሐፍ ይዞ ነው ይህን ቅጥፈት እየተናገረ ያለው። አሁን ባነበብኩት ላይ ከጭቃ አይንን በፈጠርክ ጊዜ የሚል አለ። አረ ሽታ ራሱ የለውም። አቤት ቅጥፈት፣ አቤት ቅጥፈት። እንደገና በትክክለኛው መጽሐፍ ደግሞ በእውነተኛው መጽሐፍ ደግሞ እናያለን ማለት ነው። ምክንያቱም እውነተኛው መጽሐፍ ማን እንደሆነ ራሱ ቁርአኑ ይነግረናል ማለት ነው። እንዴት ብሎ ነው የሚነግረን? ትክክለኛ መጽሐፍ መጽሐፍ ቅዱስ እንደሆነ ራሱ ቁርአን እንዲህ በማለት ይነግረናል። ሱራ 5:44 እኛ ተውራትን በውስጧ መመሪያና ብርሃን ያለባት ስትሆን አወረድን ይላል። እዚህ ጋር ደግሞ ሌላ ቅጥፈት አወራል። ሌላ ቅጥፈት ማለት ነው። እውነተኛ ይላል እንዴ? እውነተኝነቱን መች ባይብል ራሱ አንተ መጽሐፍ ቅዱስ እውነተኛ ነው እንዴ? ቁርአንማ መጽሐፍ ቅዱስን እኮ ለጥቅም ብላችሁ የጻፋችሁት ብሎ ነው ያስቀመጠው። ባጭሩ ሱረቱል በቀራ ላይ አለ። እሱን ሳይሆን አሁን እውነት ነው ስላልክ እኮ ነው እዚህ ጋር። ቆይ እውነት ነው የምትለው ነገር የተኛው ነው? 81 ነው? 66 ነው? 73 ነው? ከሳም 1984 1962 1968 እያለ የታተመውን ነው ወይስ የተኛው ነው እውነተኛ የምትለው? እውነተኛ ቢሆንም አንተ ራስህ ስትበልዝና ስትቀንስ ስትጨምርና ስታሻ ደግሞ በውስጥ ከውስጥ እያጠፋችሁትና እያወጣችሁ አትኖሩም ነበረ። እውነተኝነትን እንኳን እናንተም ታውቃላችሁ እውነተኛ እንዳልሆነ። ለዛም ነው ፕሮቴስታንቶች ይሄን መጽሐፍ ይዞ የኦርቶዶክሶች የውሸት መጽሐፍቶች ናቸው ብሎ ያወጡት። እናንተም እንደዛ ደስ አለውን በፈለጋችሁት ጊዜ እቺ ለእኛ አታዋጠን ብላችሁ 2000 እትም እያላችሁ አትማችሁ ታወጣላችሁ። ከውስጡ እየቀነሳችሁት ማለት ነው እያወጣችሁት። ስለዛ የመጽሐፍ ቅዱስ እውነተኝነትና እውነተኛ አለመሆኑን እናንተም ታውቃላችሁ ለማለት ፈልጌ ነው። ሲቀጥል ምኑ ነው እውነተኛ የሆነው የተኛው ነው? እስኪ እንጨረስ። መጀመሪያ ቶራት የሚለው ኦሪት ነው ማለት ነው። በውስጧ መመሪያና ብርሃን ያለባት በማለት ይናገራል። እንግዲህ ብርሃን ያለባት መመሪያ ያለባት አዎ፣ ተውራት እኮ ያም የአላህ ስብሃነ ወተዓላ መጽሐፍ ነው። ግን ይሄ ኦሪት የምትለው ብሉይ ኪዳንን ከሆነ በጣም ተሳስተሃል፣ ወድቀሃል ራሱ ማለት ነው። ገደል ገብተሃል፣ ተሳስተሃል። ለጥቅም ተብሎ የተጻፈ ነው እሱ፣ የተበረዘና የተከለሰ ነው። አንተ የሚታም ነው እየቀነሳቸው የምትኖሩት መጽሐፍ ነው ራሱ ማለት ነው። ገባ? አምላካችን አላህ ስብሃነ ወተዓላ ተውራትን ለሞሴስ ሲሰጥ በሰንበት ቀን የሚሰራ ፈጽሞ ይገደል የሚል አይደለም የሰጠው። አምላክ በሰባተኛው ቀን ደክሞ አረፈ የሚል አይደለም የተሰጠው። ማለት ራሱ ሴት ልጅ እርኩስ ነች፣ ሴት ልጅ ድንግል ከሆነች ግደለው የሚል አይነት መጽሐፍ አይደለም የተሰጠው። ገባ? ሲቀጥል ኦሪት ዘዳግም፣ ኦሪት ዘፍጥረት፣ ኦሪት ዘኍልቍ፣ ኦሪት ዘሌዋውያን እያለ የሚቃጅና ሌላ አይነት ነገር የተከፋፈለ አምስት መጽሐፍ ተብሎ ሺህ ቦታ እንትን የሆነበት አይደለም። በሞሴስ ማንም የጻፈው አይደለም። ማን ነው የጻፈው? እስኪ ስለ አራቱ መጽሐፍቶች የሚወያያለ ስለ አምስቱ ዘጸአትና ዘኍልቍ፣ ዘዳግምና ዘሌዋውያን፣ ዘፍጥረት እነኚህ አምስት መጽሐፍቶች ሙሴ ጽፏል ብላችሁ ታምናላችሁ ክርስቲያኖች? እስኪ የምታምኑት ከሆናችሁ ከኔ ጋር ተወያዩ። እስኪ ሙሴ ለመጻፉ ማለት ነው የሙሴ መጽሐፍ ለመሆኑ እስኪ ይህ ግልጽ ነው ማለት ነው። ወደ ወንጌል እስኪ ይመጣል። አሁንም ኦሪት ናት ማለት ነው። ራሱ እየመሰከረን ያለው ቁርአን ማለት ነው። እንደዚሁ ሱራ 5:46 ኢንጂልን በውስጡ ቀጥታና ብርሃን ያለበት በስተፊቱ ያለችውንም ተውራትን የሚያረጋግጥ ዘጥንቁቆችን ምሪና ገሳግ ሲሆን ሰጠ ነው ይላል። እንግዲህ እንጅልም ብርሃን ያለበት እውነተኛ ለጥንቅቆችን ምሪና ገሳጅ ነው ይላል። አዎ እንጅልም የአላህ ስብሃነ ወተዓላ መጽሐፍ ነው። እኛ እናምናለን እኮ አልካድንም። ነገር ግን ይህንን ለማለት ፈልገ ከሆነ ሉቃስ ለቴፍሎስ የጻፈ ደብዳቤ እንጂ ለአንተ የተሰጠ አይደለም ራሱ ማለት ነው። እስኪ እናነበው። ይኸው መጽሐፍ አለ፣ ማንም ማየት ይችላል ማለት ነው። በሉቃስ ወንጌል ምዕራፍ 1 ቁጥር ለቴፍሎስ የጻፈ ደብዳቤ ማለት ነው ራሱ። እስኪ እናነበው። የከበር ቴፍሎስ ሆይ ከመጀመሪያ ሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4 ባለው ላይ ላንብብላችሁ ኢንሻአላህ። የከበር ቴፍሎስ ሆይ ከመጀመሪያ በአይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎቹ ታሪክን በየተራ ለማዘጋጀት ስለሞከሩ እኔም ደግሞ ስለተማርሁ ቃል እርግጡን
እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመር ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኛል። እንደማን እንደጻፉት ሌሎች ታሪክን እንደዘገቡት ማለት ነው። ሌሎች ወላ ቦታ እንደጻፉት ሁሉ ሉቃስ እዚህ ጋር ምን ይላል? ብዙዎች ታሪክን በየተራ ለማዘጋጀት ስለሞከሩ እኔን ደግሞ ስለተማርኩ ቃል እርግጡን እንድታውቅ በጥንቃቄ ከመጀመሪያ ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኛል። መንፈስ ቅዱስ ሰጠኝ ለኢየሱስ ተሰጠ አይደለም። ሲጀመር መጽሐፍ ቅዱስ አዲስ ብሉይ ኪዳን ማለት ምንድን ነው? ይሄ አዲስ ኪዳን የምትለው ወንጌል የምትለው አንደኛ ወንጌል የሉቃስ ነው። ሉቃስ ደግሞ ለቴዎፍሎስ የጻፈው ደብዳቤ ነው። ሁለተኛ ማቴዎስ የምትለው ነው። በማቴዎስ ማን እንደጻፈ አይታወቅም። ሶስተኛ የማርቆስ ነው። ማርቆስ ማን እንደጻፈ አይታወቅም። አራተኛ ዮሐንስ ነው። በዮሐንስ ማን እንደጻፈ አይታወቅም። ይሄን አራቱን መጽሐፍ አይደለም የምትለው ሉቃስ ለቴዎፍሎስ የጻፈ ደብዳቤ እንጂ ለአንተ የተጻፈ አይደለም። ራሱ በዚህ በሉቃስ ላይ መጽሐፍ ላይ ያሰፈረው ማን እንደሆነ ራሱ አይታወቅም። ምክንያቱም ቴዎፍሎስን ሉቃስ ማን እንደሆነ አይታወቅም በዚህ ላይ ያስቀመጠው። ሲቀጥል አንተ የራሴ ነቢ ላይ እንኳን ተሸክመ የሚዞርበት አይደለም። አላህ ቁርአን ራሱ መስክሯል ምናምን። ይሄ የራሴ ቅጥፈትና ዝቅጠት ነው። ከደረጃ መውረድ የሌለውን ነገር መናገር ነው። ገባ? የሌለ ነገር መናገር ነው። አዎ ተውራትን ለኢየሱስ ዓለይ ሰላም ሰጥተዋል። ኢየሱስ ዓለይ ሰላም አታን ያልኪታብ ወጃአለኒ ነቢያ ብለው መጽሐፍን ሰጥቶኛል ነቢይም አድርጎኛል ብለዋል። ነገር ግን ያንተ የያዝከው መጽሐፍ የሉቃስና የማርቆስ የማቴዎስና የዮሐንስ እንጂ ለኢየሱስ አይደለም። ለኢየሱስ የተሰጠም አይደለም፣ ወይም ከሰማይ የወረደም አይደለም። ራሱ መጽሐፉ ማለት ነው። ገባ? እንደ ማንም እንደሚጽፈው ከሌሎችም ከማንም አንስቶ ወደ ቴዎፍሎስ የጻፈ ደብዳቤ ነው። ገባ? አንተ ደብዳቤ ነው ተሸክመህ የፈጣሪ መጽሐፍ ነው የሚላ የሚዞረው። ይኸው ባይብል ሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4 ገብተህ ማየት ትችላለህ። አሁን ለመጨረሻ ጊዜ አንድ ጊዜ ለአንብብና ከዛ ወደ ቀጣዩ እንሄዳለን ማለት ነው። የከበር ቴዎፍሎስ ሆይ ይላል። ማን ነው ያለው? ሉቃስ። ከመጀመሪያ በአይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር አለ። ስለተፈጸመው ነገር አሁን ክስተቱ እየተፈጸመው ነው እያነሳ ያለው ፈጣሪ ሳይሆን ሉቃስ። ተከስቶ ያለን ነገር ነው። ስለተከሰተው ነገር እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎቹ ታሪክን በየተራ ለማዘጋጀት ስለሞክሩ አለ። ታሪክን ሁሉም ሰው የራሱ ወደሆነበት ቦታ ለማዘጋጀት ሞክሯል። ብዙዎች ሞክሯል። ይህ ታሪክ ማለት ነው። ገና ታሪክ በየተራ ታሪክን በየተራ ለማዘጋጀት ስለሞክሩ እኔም ደግሞ ስለም ተማርኩ ቃል አለ። ተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉንም ከመጀመሪያ ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኛል። መንፈስ ቅዱስ አበረታተኝ። ከፈጣሪ ዘንድ ተሰጠኝ። የኢየሱስ ወንጌል ነው፣ የፈጣሪ ቃል ነው ሳይሆን በየተራ ወደ አንተ ሊጽፍልህ መልካም ሆኖ ታየኛል። ይኸው መጽሐፍ ቅዱስ ነው የሚያነበው። ታዲያ ምን እንድንል ነው የፈለጋችሁት እናንተ? እዚህ ጋር ቁርአን ይመስክሯል። ቁርአን ስለ ሉቃስ ወንጌል አይደለም፣ ስለ ማርቆስና ስለ ዮሐንስ ስለ ማቴዎስ አይደለም የመሰከረው። ጳውሎስ በራሱ አንድ ቤት የሰይጣን መልእክተኛ ተሰጥቶ በሞኝነት እንደተናገረ የሰይጣን መልእክተኛ እንዲተንብይ እንደተሰጠ አይደለም፣ በሞኝነት እንደተናገረ አይደለም። ጳውሎስን ቁርአን የማያውቁም ራሱ ሌሎችንም ቢሆን ማለት ነው። ተግባባን? ስለዛ ለኢየሱስ የተሰጠ ወንጌል እንደዚህ አንድ ሰው ወደ አንድ ሰው የጻፈ ደብዳቤ ሳይሆን ፈጣሪ ለፍጡራኖች ነቢያት ወደ ፍጡራኖች ያወረደ ነው ራሱ ማለት ነው። አንድ ነቢይ ሰዎችን ሲያስተምር ትክክለኛ የሆነን ብርሃን የሆነን መጽሐፍ ይዞ እንዲያስተምር እንዲሰብክ የተደረገ ነው። ኢየሱስ ወንጌልን ሰበከ ላለ አይደል መጽሐፍ፣ ያንን ወንጌል ነው ኢየሱስ ይዞ የሰበከው አምላካችን አላህ ስብሐ ያወረደውን ማለት ነው። ተግባባን? ቀጥል። ራሱ እየመሰከረልን ነው ማለት ነው። እንደዚሁ ሱራ 5:43 እነርሱም ዘንድ ተውራት እያለች በውስጧ የአላህ ፍርድ ያለባት ስትሆን እንዴት ያስፈርዱሃል? ከዚህ በኋላ እንዴት ይሸሻሉ? ይላል እንግዲህ እቺ ተውራት ማለት ነው፣ ኦሪት ማለት ነው። የፈጣሪ ሕግ ያለባት ናት፣ የፈጣሪ ሕግ ናት ይላል። ከዚህ በኋላ እነሱ እንዴት ይሸሻሉ በማለት የሚናገር ማለት ነው። ተውራትና እንጂ የሚባለው አንተ እንዳልከው አይደለም። አሁንም እንደገና መናገር እችላለሁ ማለት ነው። ራሱ ሲጀመር መጽሐፍ አይደለም። ለማንበብ እንኳን እኔ እንዳንተ ድንበር ቢያልፍ ብዙ ድንበር አለፍካቸው ነገሮች ስላሉ እስኪ እኔም የተወሰነ ሊበልህ ማለት ነው። ሴት ልጅ እኮ አንድ ሰው ሴት ልጅን ከደፈራ ያልታጨችን ልጃገረድ ድንግልናን ከወሰደ 50 ብር ይክፈል የሚል አይደለም ተውራት የተባለው። ገባ? አንድ ሰው ሴት ልጅ ወይም ወንድም ማንም ሰው ፈሳሽ ነገር አለበት ሰው የሚነካባት የሚተኛባት የሚቀመጥ እሱንም የሚነካ እርኩስ ነው የሚል መጽሐፍ አይደለም የወረደው።
ቅድም እንዳልኩትም በሰንበት ቀን የሚሰራ ሰዎችን ግደሉ የሚል መጽሐፍ አይደለም የወረደው። ሌላ ደግሞ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘኍልቍ፣ ኦሪት ዘዳግም ውስጥ እያለ የሚጠቀስ መጽሐፍ አይደለም የወረደው ማለት ነው። ተግባባን? አሁን ይህንን ስለጨረስክ እስኪ ወደ ሌላ ቦታ መሄድ እንችላለን። ራሱ በተመገቡ ነበር በማለት ይናገራል። ወገናችን ሸምስዲን ይባለው ማለት ነው። ኢሳ ሞተን አያስነሳም፣ ኢየሱስ ክርስቶስ ሞተን አያስነሳም በማለት በድፍረት ሲናገር ሰምቼዋለሁ። ከቁርአኑ ቅድም እንደጠቀስኩኝ ሱራ 5:110 እና ሱራ 3:49 ላይ ሙታን እንደሚያስነሳ ከጭቃ ወፍ እንደሚሰራ ከጭቃ አይን እንደሚሰራ ጨርሰናል። ሁለተኛ ወይስ እንደሚፈውስ የታመሙት እንደሚፈውስ በቤታቸው የሚበሉትን ሁሉ መስጠት እንደሚችል አምላክ እንደሆነ በዚህ በመጽሐፋቸው ያረጋግጠናል ማለት ነው። አምላክ እንደሆነ በዚህ መጽሐፋቸው ያረጋግጠናል። እውነተኛ በተባለው እውነተኛ በሆነው ራሱ ቁርአን እንደሚመሰክረው ቁርአን ራሱ ብርሃን ያለበትና እውነተኛ ነው በሚለው ብሎ ከመሰከረው መጽሐፍ በመጽሐፍ ቅዱስ እናያለን ማለት ነው። እውነተኛ ናት። እንጂል ንውረን ወመሰደቀን በተባለው እንጂል እውነተኛና ብርሃን ያለበት ነው። እንደዚሁም ደግሞ ወክረት ሲቅመነክ እንደም ተውራት ፊህ ሐክም አላ እንዴት ሲያስሩ ባህል ተውራት በእነሱም ውስጥ ተውራት እያለች እርሷም የፈጣሪ ሕግ ያለባት ስትሆን ብሎ ራሱ በሚመሰክረን መጽሐፍ በእንጂልና በተውራት እናያለን ማለት ነው። በወንጌል እናያለን ማለት ነው። የሚጀምረው ዮሐንስ ወንጌል ምዕራፍ 11:39 ኢየሱስ ድንጋዩን አንሱት አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስ ብታምኝስ የእግዚአብሔርን ክብር እንድታይ አላልኩሽምን አላት። ድንጋዩንም አንሱት። ኢየሱስም አይኖችን ወደ ላይ አንስቶ አባት ሆይ ስለ ሰማኸኝ አመሰግንሃለሁ አለ። ዮሐንስ 11:43 ይህን ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እንጂል ንውረን ወመሰደቀን በተባለው እንጂል ብርሃን ያለበት ነው። እንደዚሁም ደግሞ ወክረት ይችል ዮሐንስ ወንጌል ምዕራፍ 11:39 ኢየሱስ ድንጋዩን አንሱት አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስ ብታምኝስ የእግዚአብሔርን ክብር እንድታይ አላልኩሽምን አላት። እስኪ ኢየሱስ ሙታንን ቀስቅሰዋል ወዳለበት ጥቅስ እስኪ እንግባ ማለት ነው። በዮሐንስ ወንጌል ምዕራፍ 11:38 ቀጥለን ማለት እንችላለን። ኢየሱስም በራሱ አዝኖ ወደ መቃብሩ መጣ ይላል። እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበረ። ኢየሱስም ድንጋይን አንሱ አለ ይላል። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስም ቢታምኝስ የእግዚአብሔርን ክብር አለ። ይህንን ዘሎ ነው ያለፈው። ቢታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላችላል። የትኛውን እግዚአብሔር ክብር? የእሱ የአምላኩ የእግዚአብሔር ክብር። የእግዚአብሔር ክብር ማየት ምን ማለት ነው? የእግዚአብሔርን ተአምርን ማየት ነው። ሙታንን መቀስቀስ ለኢየሱስ ብቻ አይደለም። ሞተው እንኳን ሙታንን ይቀሰቀሳል ባይብል ላይ። ይሄ ሰው የአንድም ቦታ ላይ ስላላየ ብቻ ዝም ብሎ የምናገር ነው ማለት ነው። ሞተው እንኳን ሙታንን ይቀስቅሰዋል። ራሱ ሬሳ ሆኖ ሬሳውን ቀስቅሰዋል ማለት ነው። የሚገርም ነገር ባይብል ላይ ማየት እንችላለን። እሱ ነገር ግን ኢየሱስ እዚህ ጋር ቢታምኙስ የእግዚአብሔርን ክብር ታይዋለሽ ብዬ አልነገርኩምን ብሎ ስናገር የትኛውን እግዚአብሔር ነው ብለን ስናነሳ ሉቃስ ወንጌል ምዕራፍ 2:51-52 አካባቢ ላይ ቢታ ኢየሱስም በሞገስና በቁመት ለእግዚአብሔርና በሰው ፊት ያድግ ነበር። ኢየሱስ አዳጊ ሲሆን እግዚአብሔር ደግሞ አሳዳጊ ነው። ያ በእግዚአብሔርና በሰው ፊት እያደገ የነበረው ኢየሱስ የእግዚአብሔርን ክብር ታዩዋለሽ ብዬ አልነገርኩሽምን ይላል ማለት ነው። ዕብራውያን ምዕራፍ 5:7 ላይ እርሱም በስጋ ወራት ከሞት ሊያድነው ወደሚችል አንድ ኢየሱስ አሁን ለምሳሌ የአዳኝ ነው ሙታንን እንጂ የሚያድርግ ነው የሚትል አይደል? ከሞት ሊያድነው ወደሚችል ከብርቱ ጨዋትና ከእንባ ጋር ጸሎትና ምልጃን ያቀረባል። እግዚአብሔርም ስለመፍራቱ ተሰማለት ይላል። ስለዛ ኢየሱስ የኢየሱስን ጨዋትና ጸሎትና እንባን የሰማው የእግዚአብሔር ክብር ነው። ታያልሻለሁ በማቴዎስ ወንጌል 18:19 አካባቢ ይመስለኛል ኢየሱስ ስለምን ቸር ትሉኛላችሁ፣ ቸር ከአንዱ እግዚአብሔር በቀር አንድ ማንም የለም ብሎ እንደተናገረው 18:19 ሉቃስ ላይ። ይሄ የእግዚአብሔር ነው የቸሩ የእግዚአብሔርን ክብር ነው። ታየዋለሻለሁ ምክንያቱም ኢየሱስ ላይ ያደረገው ተአምር አለ። ምክንያቱም ፈጣሪ አንድን ነቢይ ስልክ በተአምር ነው ሚልኮ ማለት ነው። ለዛም ነው በዮሐንስ ወንጌል ምዕራፍ 17:3 ላይ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስ አለው። ኢየሱስ ተላኪ ነው
አብ ላኪ ነው ማለት ነው። አብ ብቸኛው ነው፣ ኢየሱስ ደግሞ ለብቸኛው ተገዢ ነው ራሱ ማለት ነው። የዘላለም ህይወትን ማግኘት ከፈለክ ብቻ ይሁን ጋንተን የላከውን ኢየሱስ ክርስቶስን ብለ ኢየሱስን መልእክተኛ አድርገ ስትቀበል ብቻና ብቻ ነው። አበቀን ማለት ነው። አይኑንም አነሱት። ኢየሱስም አይኖችን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግናለሁ አለው። ዮሐንስ 10 መጽሐፍ ቅዱስ ጥበበኞች ነን እያሉ ደነቆሩ ይላል። ለእንደዚህ አይነት ሰዎች ናቸው እንደዚህ አይነት ጥቅስ አለው ማለት ነው። ሮሜ 2:23 አካባቢ ይመስለኛል ባልሳሳት፣ ጥበበኞች ነን እያሉ ደነቆሩ፣ ወይም ሐዋርያት 12:23 እየተካባቢ እንደሆነ በትክክል ባላስታውሰው ማለት ነው። ምን ለማለት ነው የፈለግኩት? ይህንን ኢየሱስ ክርስቶስ ከራሴ አምላክ አድርጎ ነው ደምድሞ ያለፈው። የእግዚአብሔርን ክብር ብሏል፣ አስምሮት አልጨረስኩም። ይህንን ከዛም ድንጋይን አንሱ አለው ይላል። የሞተው ሜት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለች። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱት ይላል። ኢየሱስም አይኖቹን አለ ወደ ሰማይ አንስቶ፣ ገባችሁ? እዚህ ጋር አይኖቹን ወደ ሰማይ አንስቶ፣ ወደ ማን? ሌሎች ወደ ሰማይ አንስቶ እንደምናገሩት ማለት ነው። አይኖቹንም ወደ ሰማይ አንስቶ ምን አለ? አባት ሆይ ስለሰማኸኝ አመሰግናለሁ፣ ሁልጊዜም እንደምሰማኝ አውቃለሁ። ነገር ግን አንተ እንደላከኝ አለ። ገባችሁ? አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኳል። በዚህ ዙሪያ ስለቆሙት ሕዝብ ተናገርኳል። አንተ እንደላከኝ አለ። አባት ሆይ ብሎ ጸለየ መጀመሪያ። ቀጥሎ ደግሞ አንተ እንደላከኝ አለ። ማን ነው የላከው? እግዚአብሔር። ማንን? ኢየሱስን። ኢየሱስ መልእክተኛ ነው። በዛም ከራሱ ምንም ማድረግ የማይችል ማለት ዮሐንስ ወንጌል ምዕራፍ 5:30 ላይ እኔ ከራሴ አንዳች ሊያደርግ አይቻለኝም፣ ከራሱ አንዳች የማያደርግ እኔ ከራሴ አንዳች ሊያደርግ አይቻለኝም፣ እንደ ሰማይ ፈርዳለሁ፣ ፍርዴን ቅን ነው፣ የላከኝን ፍቃድ እንጂ አለ። የተላከውን ፍቃድ ብቻ የሚሰራ አንተ እንደላከኝም ያምኑ ዘንድ ስለዚህ በዚህ ዙሪያ ስለቆሙ ሰው ህዝቦች ተናገርኩ ብሏል። ለህዝቦች የእሱን መልእክተኝነት ለማጽደቅ ተናግረዋል። ከዛም አልዓዛር ሆይ ብጣ ብሎ ተናገረ ማለት ነው። ይህንን ሞት ማንሳት ብርቅ አይደለም። ነገር ግን አንድ አካል በራሱ ኃይልና በራሱ ችሎታ በራሱ አቅም ቢያደርግ ኦልሬዲ ያ አምላክ ነው ልንል እንችላለን። ነገር ግን ኢየሱስ አብን ለምኖ ነው አብ በሰጠው ስልጣን ነው እንጂ ያነሳው በራሱ ኃይልና ጉልበት አይደለም ማለት ነው። 1:43 ይህን ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሄድ ተዉት አላቸው። እንግዲህ አልዓዛር ከሞተ 4 ቀን ከሆነ በኋላ ነው። 4 ቀን ሞቶ ና ይበሰብሳል? በ4 ቀን ልትበሰበስ ብለኛል። ሰው አይደለም። 4 ቀን በሰዓታት ውስጥ ይሸታል፣ በሰዓታት ውስጥ ይጠነባል። ሰው ከሞተ በኋላ እንዲያውም የሚታጠበው እንዳይሸት ነው ማለት ነው። ታዲያ ሳይበሰብስ ይሸታል ማለት ነው? ሳይበሰብስ ነው የሚሸጠው። ካልጠነባ ይሸታል ማለት ነው አይደለም? 4 ቀን መቃብር ውስጥ ተቀብረው በአንድ ቀን ውስጥ ነው የሚሸጠው የሰው ልጅ ማለት ነው። ስለዚህ ይህን ላረጋግጠል ይችላለሁ ማለት ነው። እንደገና ኢየሱስ ክርስቶስ ከሞተ 4 ቀን ሆኖ የተቀበረውን ሰው ነው ያስነሳው። እንደዚሁ እንቀጥላለን ማለት ነው። እንቀጥላለን። ሉቃስ 7:12 ወደ ከተማይቱን በር በቀረበ ጊዜ እነሆ የሞተ ሰው ተሸክሞ አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብሮ ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ቀርቦም ቀሬዛውን ነካ፣ የተሸከሙትን ቆሙ፣ አለውም አንተ ጎበዝ እልሃለሁ ተነሳ አለው። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ፣ ለእናቱም ሰጣት ይላል። እንግዲህ ኢየሱስ ክርስቶስ አላት፣ ድንጋዩንም አነሱት። ኢየሱስ ዮሐንስ 11:47 ቀን ከሆነ በኋላ ነው። 4 ቀን ሞቶ እና ይበሰብሳል? በ4 ቀን ልትበሰበስ ብለኛል። ሰው አይደለም። 4 ቀን በሰዓታት ውስጥ ይሸታል፣ በሰዓታት ውስጥ ይጠነባል። ሰው ከሞተ በኋላ እንዲያውም የሚታጠበው እንዳይሸት ነው ማለት ነው። ታዲያ ሳይበሰብስ ይሸታል ማለት ነው? ሳይበሰብስ ነው የሚሸጥ፣ ካልጠነባ ይሸታል ማለት ነው አይደለም? 4 ቀን መቃብር ውስጥ ተቀብረው በአንድ ቀን ውስጥ ነው የሚሸጠው የሰው ልጅ ማለት ነው። ስለዚህ ይህን ላረጋግጠል ይችላለሁ ማለት ነው። እንደገና ኢየሱስ ክርስቶስ ከሞተ 4 ቀን ሆኖ የተቀበረውን በመጽሐፍ ቅዱስ የማያፍረው ግማሽን አነባል እንደ ቁርአን ማለት ነው። እስኪ እናነባው።
አሁን እያነብና ኢንሻአላህ ነው ታረቀ ያስረሳው። ለመጽሐፍ ቅዱስ ማፈው ማለት ነው። እንደዚሁ እንቀጥላለን ማለት ነው። እንቀጥላለን። ሉቃስ 7 ቁጥር 12 ወደ ከተማይቱን በር በቀረበ ጊዜ እነሆ የሞተ ሰው ተሸክሞ አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብን ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ቀርቦም ቀሬዛውን ነካ፣ የተሸከሙትን ቆሞ አለውም፣ አንተ ጎበዝ እልሃለሁ ተነሳ አለው። የሞተውን ቀና ብሎ ተቀመጠ፣ ሊናገርም ጀመረ፣ ለእናቱም ሰጣት ይላል። እንግዲህ ኢየሱስ ክርስቶስ ሰዎች የሞተውን ተሸክመው በቃሬዛ ተሸክመው የሄዱት አግኝተው ማለት ነው። ግን ያገኙ ሰዎች ኢየሱስን አምላክ ካላሉት ይምራሱ እዚህ ጋር ስናገር ማለት ነው። ይሰማል፣ ምንም ችግር የለም። እሺ፣ በዮሐንስ ወንጌል ምዕራፍ 7 ከቁጥር 13 ቀጥሎ ነው ወይም ከ14 ነው ቀጥሎ ያነበበው፣ አንተ ጎበዝ እልሃለሁ ተነሳ፣ የሞተውም ቀና ብሎ ተቀመጠ፣ ሊናገር ጀመረ፣ ለእናቱም ሰጣት ይላል። ሁሉንም ፍርሃት ያዛቸው ይላል። እዚህ ጋር ተከተለው፣ ሁሉንም ፍርሃት ያዛቸውና ያንን ሬሳን የተሸከሙት ሰዎች። መጀመሪያ ማን ነው የገደለው? ኢየሱስ ለማንሳት ማን ነው የገደለው? ፈጣሪ ገዳይ ነው። ኢየሱስ አንሺ ነው። ለምንድን ነው የሚያነሳው? አንድ ሰው አንድ ነቢይ ከፈጣሪ ዘንድ እንደሆነ ለማወቅ ብቻ ነው። እናንተ እኮ እዩ ጩፋ እንዲህ ነው፣ እስራኤል ላንሳ እንዲህ ነው የምትሉት፣ በሱ ታምር እንደዚህ ያደርጋ ፈወሰ ምናምን ብላችሁ አይደል የምታምኑት? ምንም ነገር ባድርግ ኖሮ አታምኑት፣ በእናንተ አካሄድ ማለት ነው። እኔ አላምነውም፣ በእናንተ አካሄድ የምታምኑት ለዚህ ነው ማለት ነው። ነገር ግን ኢየሱስም የግድ ነቢይነትን ለማረጋገጥ አንድ ነቢይ የሚሰራውን ስራ መስራት አለበት። ማንም ነቢይ በታምር ነው የሚመጣው። ለምሳሌ ኤልሳን ብናነሳ ባይብል ራሱ ይናገራል። በአንደኛ ነገሥት ምዕራፍ 13 ቁጥር 21 ላይ ቢታዩት ሞቶ እንኳን ሙታን ይቀስቅሰዋል ማለት ነው። እዛው ላይ ማየት ትችላላችሁ። በአንደኛ ነገሥት ወይም ሁለተኛ ነገሥት ምዕራፍ 4 ከቁጥር 5 እስከ 7 ባለው ላይ ቢታዩት አንድችን ህፃን አንስተውታል። እንዲህ ነው ማንም ነቢይ እንደሚያነሳ ነው ክርስቶስ እያነሳው። ነገር ግን እዚህ ጋር የአይን እማኞቹ ምን አሉ? ኢየሱስ እንደዚህ ሲፈውስ አይቶ ምንድን ነው ያሉት የሚለውን ማየት እንችላለን። ወደዛ ከመሄዳችን በፊት ኢየሱስ ከራሱ ምንም ማድረግ አይችልም። ነገሩን ለማሳጠር ስለፈለግኩ ነው ማለት ነው። ምክንያቱም ብዙ ነው ኢየሱስ እንዲህ አድርጋል፣ ኢየሱስ ፈጣር ነው ምናምን ነው እያልክ ነበርክ። በአጭሩ ልዝጋለ። ኢየሱስ ከራሱ ምንም ማድረግ አይችልም። ንግግሮች ራሱ የሚናገረው ከአፍ የሚወጣ ቃል ራሱ የእግዚአብሔር ነው ራሱ ማለት ነው። እስኪ እንየው። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ቅድም እንዳልኩትም እኔ ከራሴ አንዳች ሊያደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርድም ቅን ነው፣ የላከኝን ፍቃድ እንጂ ፍቃድን አልሻምና ብሎ ተናግሯል። ስለዚያ ኢየሱስ ከራሱ አንዳችን ማድረግ አይችልም ማለት ነው። አቅም ቢስና ችሎታ የሌለ ነው ማለት ነው። ባጭሩ አንዳችን ሊያደርግ አይችልም። ፈጣሪ ነው ብትል ከራሱ አንዳች ሊያደርግ አይቻለኝም። አምላክ ነው ብትል ከራሱ አንዳች ሊያደርግ አይችልም። ሙታን የሚቀሰቅስ ነው ብትል ከራሱ አንዳች ሊያደርግ አይችልም። ኃያል አምላክ ነው ብትል ከራሱ አንዳች ሊያደርግ አይችልም ነው ብሎ የምናገረው። ዮሐንስ ወንጌል ምዕራፍ 8 ቁጥር 28 ላይ እዛ ላይ ማለት ትችላላችሁ። ስለዚህም ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁ ጊዜ እኔ ይሆን ዘንድ አባቴ እንዳስተማረኝ ዘንድ አባቴ እንዳስተማረኝ እናገር ዘንድ ባደረጋችሁ ጊዜ እኔ ይሆን ዘንድ አባቴም እንዳስተማረኝ እነዚህ እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዛን ጊዜ ታውቃላችሁ። ከራሴ አንዳች እንዳላደርግ በዛን ጊዜ ታውቃላችሁ። ከላይ ቀጥሉት እስኪ ምንድን ነው የሚለው? የሰውን ልጅ ከፍ ከፍ ባደረጋችሁ ጊዜ እኔ ይሆን ዘንድ አለ። የሰውን ልጅ እኔን ከፍ ከፍ አድርጋችሁ እኔ የምሰራቸው ስራዎች ከራሴ እንዳልሆነ በዛን ጊዜ ታውቃላችሁ እያለ ነው። የሚያደርገው ነገር የእሱ ድርጊት ሙሉ በሙሉ የኢየሱስ አይደለም ማለት ነው። አባቱ እንዳስተማረው አባቱ እንዳሳየው ብቻ ነው እየተናገረ ነበረው። የሰውን ልጅ ከፍ ከፍ ባደረጋችሁ ጊዜ እኔ ይሆን ዘንድ አባቴም እንዳስተማረኝ እንጂ ከራሴ አንዳች እንዳላድር በዛን ጊዜ ታውቃላችሁ ብሎ ተናገረ ብሎ ይናገራል ማለት ነው። ዮሐንስ 12 49 ላይ ማለት ነው። ዮሐንስ 12 49 ላይ ቅድም 18 ብለናል። 12 49 ላይ ማለት ይችላል። እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ አለ። መልክተኛ ነው። የላከኝ አብ የሚለውንም የሚናገረውን ትእዛዝ ሰጠኛል። ከራሴ አልተናገርኩምና ኢየሱስ ከራሱ መናገር አይችልም። ልክ ነቢዩ መሐመድ ሱረቱ ጡር ላይ ነው መሰለኝ ወማ የንጢቁ ዐኒል ሀዋ እንደተባሉት ከልብ ላይ አይደለም የሚያወሩት። አንድ ነቢይ ከፈጣሪ ዘንድ በሚወርደው ወህና ራእይ ነው የምናገረው። ኢየሱስም ከራሴ አልተናገርኩምና የላከኛ በእርሱ የሚለውንም የምናገረውንም ትእዛዝ ሰጠኛል። ስለዛ ኢየሱስ የምናገራቸው ንግግሮች ራሱ ከራሱ ያልሆነውን ድርጊቶች ሁሉ ከራሱ ካልሆነ እንዴት አድርገን ኢየሱስን አምላክ ልንለው እንችላለን? እንዴት አድርገን ኢየሱስ ፈጣሪ ልንለው እንችላለን?
ከራሴ አንዳች ሊያደርግ ይችላል። ኖ ኖ ኖ፣ ኢየሱስ አንተ ሁሉንም ትችላለህ። ከራሴ አንዳች ንግግር ላይ ማናገር ኖ ኖ ኖ፣ አንተ እኮ መናገር ትችላለህ። እኔ ነብይ ነኝ መልእክተኛ። ኖ ኖ፣ አንተ መልእክተኛ ነብይ አይደለም፣ አንተ አምላክ ነህ። እኔ የሰው ልጅ ነኝ። ኖ፣ ሰው ልጅ አይደለም። የሰውን አምሳል ይዘህ በሰው ምስል የመጣህ ነው። ኮፒ ነህ እንዴ? እኔ እንደዚህ ነገሮችን ነው የሚታወሩት ክርስቲያኖች ማለት ነው። ወደ ዮሐንስ ወንጌል ወደ ሉቃስ ወንጌል ምዕራፍ 1 ቁጥር 14 ወዳለበት ጥቅስ ሲመጣ የዓይን እማኞቹ እንኳን እሱ በሚመለከተው ዓይን አይደለም የተመለከቱት። እስኪ እናነበው ቦታውን ማለት ነው። የሞተውን ቀና ብሎ ተቀመጠ ይላል ሉቃስ ወንጌል ምዕራፍ 7 አንቀጽ 15 ላይ። የሞተውን ቀና ብሎ ተቀመጠ፣ ሊናገርም ጀመር፣ ለእናቱም ሰጣት ይላል። ከዛም ሰጣት፣ አዎ ሁሉንም ፍርሃት የያዛቸውና አይደል? ማንን? በዛ ያንን ሬሳ ተሸክሞ የነበሩት ሰዎችን ፍርሃት የያዛቸው። ምን በመሆን የፈሩት? ታላቅ ነቢይ በእኛ መካከል ተነስተዋል፣ እግዚአብሔር ደግሞ ህዝብን ጎበኘ እያሉ እግዚአብሔርን አከበሩ ብሎ ይናገራል። ታላቅ ነቢይ በእኛ መካከል ተነስተ፣ ይህንን ዘሎ ይላ ያልፋል እሱ ማለት ነው። ከታች ያለ ነቢይ የሚለውን ይቆርጥና ብቻ በ14 ይቆማል። የሚገርም ነገር ማለት እስኪ እናነበው 16 ላይ ሁሉንም ፍርሃት የያዛቸውና ታላቅ ነቢይ በእኛ መካከል ተነስተዋል፣ ደግሞ እግዚአብሔር ህዝቡን ጎበኛ እያሉ እግዚአብሔርን አመሰገኑ ይላል። ነገር ግን ይህ ሰውዬ ቆርጦ ነው የተናገረው ማለት ነው። ግማሽ ቃላትን ነው የተናገረው። እስኪ ወደኋላ መለስ ብሎ ነበረው። ጌታ ባያት ጊዜ አዘንላትና አታልቅሽ አላት። ቀርቦም ቀሬዛውን ነካ፣ የተሸከሙትን ቆሞ አለውም፣ አንተ ጎበዝ እልሃለሁ ተነሳ አለው። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ፣ ለእናቱም ሰጣት ይላል። እንግዲህ ኢየሱስ ክርስቶስ በዚህ ላይ ነው ሰዎች ሞተው ተሸክሞ የሄዱት። በባይብል ራሱ ታፍራላችሁ ማለት ነው። በባይብል ራሱ ማፈር ነው የሚያሳየው ራሱ ማለት ነው። ቁርአን ውስጥ ላይ ገብቶ አንዳንድ ጥቅሶችን ነጥቆ ነጥቆ አውጥቶ እየተናገረ ነበረ። በባይብል ላይም ስናይ ደግሞ ባይብል ላይ ራሱ ከታችና ከላይ ያለው ትቶ መሀል ላይ ያለችን ብቻ አነሳ የሚለውን ያነሳል። በምን ምክንያት አነሳ፣ እንዴት አነሳ፣ ምን አያውቀውም ራሱ። ምናልባት የተሰጠውና የተጻፈውን ብቻ ይመስለኛል የምናገረው። ኦርቶዶክስ ነው በነገራችን ላይ ልጁ ማለት ነው። ስለዚያ ኢየሱስና እግዚአብሔር ከናካታ አይገናኙም። ኢየሱስ ከራሱ ምንም ማድረግ የማይችል ነው ለማለት ፈልጌ ነው። ጨርሻለሁ። ምናልባት ክርስቲያኖች ጽሁፍ ላይ የሚጠይቁት ነገር ካለ መጠየቅ ትችላላችሁ። በአጭሩ ይህ እንዲካየን ማለት ነው፣ ደቂቃ እንዳይበዛብን ሰዓት የሚሄደብን ስለሆነ ማለት ነው። በአጭሩ በቁርአን ውስጥ ላይ ለቀጠፈ ቅጥፈት ነው መልስ ለማስጣት የፈለኩት። ሌላ አንድ ያነሳ ሀሳብ አለ፣ እስኪ እሱንም ኢንሻላህ ማለት ስጥ አለፊ ብዬ ማለት ነው። እስኪ መቃብሮች ወጥቶ ወደ ቅድስት ከተማ ገቡና ለብዙዎች ታያቸው ይላል። እንግዲህ ይሄ የሆነ እንደ አላህ ትነሳላችሁ ትቀሰቀሳላችሁ ብቻ ብሎ አይናገርም። አላህ አንድም የሞተ ሰው አላስነሳም፣ አንድም የታመመ ሰው አላዳንም። በቁርአን ውስጥ ምንም አይነት የታመመ ሰው አላዳንም፣ የሞተ ሰውም አላዳንም። ምንም ነገር ታምር የሚባልም አልሰራም። ለዚህ ነው መልስታለ። እስኪ እሱን ታምራቶች እ እስኪ አላህን ተማረቶች ደግሞ እሺ፣ ስለ አላህን ታምራቶች አንተ አትነግረኝም ማለት ነው። እኔ ነው የሚናገረው። ምን ነገረው? ራሱ ኢየሱስን ራሱ መፍጠሩ ታምር ነው። ያለባት አደምን ከአፈር ከጎኑ ምስቱን ከመረም ልጇን ያላባቱ እኛን በሴትና በወንድ መፍጠሩ ራሱ ትልቅ ታምር ነው። አንድ ብለህ ያዝ። አንተ የምትናገረውን አፍ፣ የሚታየውን አይን፣ የሚሰማውን ጆሮ፣ አጠቃላይ ያንተን ሙሉ ሰውነትህን መፍጠሩ ራሱ ታምር ነው። ገባ? አምላካችን አላህ ሱብሓነሁ ወተዓላ በሱረቱል በቀራ ምዕራፍ 2 አንቀጽ 21 ላይ ያ አዩ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون ይላል። እናንተ ሰዎች ሆይ የፈጠራችሁ እነዛ ከእናንተ የነበሩትንም የፈጠረውን ጌታችሁን ተገዙ፣ ቅጣትን የምትጠነቀቁ ይከጀላልና። እናንተንም ከእንዳንተ በፊት የነበሩትን የፈጠራችሁን ጌታችሁን ተገዙ ነው። ገባ? ከዚህ በላይ ተአምር አለ? የሰው ልጅን ከመፍጠር እንደዛውም ደግሞ በሱረቱ ኒሳ ምዕራፍ 4 አንቀጽ 1 ላይ ምንድን ነው የሚለው? ያ አዩሃ ለዚነ አመኑ ተቁ ረበኩም ለዚ ኸለቀኩም ሚን ነፍሲን ዋሂድ አለ። እናንተ ሰዎች ሆይ አለ አምላካችን አላህ ሱብሃነሁ ወተዓላ፣ እናንተ ሰዎች ሆይ ያንን ከአንዲት ነፍስ ከአዳም የፈጠራችሁን ከእርሱ መቀናጃ ሔዋንን የፈጠረውን ከእነርሱም ብዙ ወንዶችና ሴቶች የበተነውን ጌታችን ፍሩ አለ። አያችሁ፣ ከአንዲት ነፍስ ከአዳም ሔዋንን አጠቃላይ ብዙዎችን የበተነ አጠቃላይ ሰዎችን የፈጠረውን ጌታችሁን ፍሩ ነው ያለው። ከዚህ በላይ ተአምር የለም። ኢየሱስ ግን ጉንዳንን አልፈጠረውም። ፍጡር ነው፣ የሰው ልጅ ነው። እሱ ራሱ መፈጠሩ ራሱ በድንግልና ብቻ መፈጠሩ ራሱ የአላህን ስብሐነ ወተዓላ ተአምራት ነው የሚያሳየው ራሱ ማለት ነው። ተግባባል? አረ ብዙ ማሳየት ይቻላል፣ ብዙ መናገር ይቻላል ማለት ነው።
በሱረቱል ማይዳ ምዕራፍ 105 አካባቢ ላይ እናንተ ያመናችሁ ሆይ ነፍሶቻችሁን ከእሳት ያዙ ጠብቆ፣ እሱ ሌላ ነው ማለት ነው። ብዙ ቦታ ላይ ማየት ይቻላል። ሱረቱል አንዓም ምዕራፍ 73 ላይ ማለት ነው ወሁወ ለዚ ኸለቀ ሰማዋት ወል አርድ ቢልሐቅ ወየውመ የቁሉኩም ፈየኩን ቀውሉ ልሐቅ ወለሁ ልሙልክ የውመ ይንፈኩ ፊ ሱር ዓሊሙ ልገይብ ወሸሃደቲ ወሁወ ልሐኪሙ ልኸቢር አለ። እርሱም ያ ሰማያትና ምድርን በእውነት የፈጠረ ነው ይላል አምላካችን። አለ ኩን የሚልበትና ወዳውንም የሚሆንበት ቀን አስታውስ። ቃል እውነት ነው ይላል። በቀንዲም የምናፋባት ቀን ንግስናው የእርሱ ብቻ ነው ይላል። ሩቁንም ቅርብንም አዋቂ ነው፣ እርሱ ጥበበኛ ውስጥ አዋቂ ነው ይላል። ስለዚህ አምላካችን አላህ ሱብሃነሁ ወተዓላ በመፍጠርም ሆነ ሩቁን ምስጢር ሁሉንም በማወቅ ደረጃ ይህ ሁሉ የአላህ ስብሃነሁ ወተዓላ አለም ተራ አናላህ ኸለቀ ሰማዋት ወልአርድ ቢልሐቅ እንየሻ ዩዝሂብኩም ወያእቲ ቢኸልቅን ጀዲድ ይላል። ሱረቱል ኢብራሂም ምዕራፍ አንቀጽ 19 ላይ ማለት አላህ ሰማያትና ምድርን በእውነት የፈጠረ መሆኑን አታይምን ይላል። አላህ ሰማያትና ምድርን በእውነት የፈጠረ መሆኑን አታይምን? ባሻ ያጠፋችሁ ነበረ። ቢሻ ማለት ነው ከፈለጋ ያጠፋችኋል፣ አዲስ ፍጡርንም ያመጣል። ይህንን ማድረግ ይችላል። ድምስስ አድርጎ ሌላውን መፍጠር ይችላል ማለት ነው። ለዛም ነው በሱረቱል ኢብራሂም ምዕራፍ እዛ 19 ምዕራፍ ሳይሆን 32 አካባቢ ላይ ሱረቱል ኢብራሂም ላይ አለዚ ኸለቀ ሰማዋት ወልአርድ ወአንዘለ ሚነ ሰማይ ማአን ፈአኽረጀ ቢሂ ሚነ ሰመራት ሪዝቀ ለኩም ፈላ ወሰኸረ ለኩም ልፉልከ ሊተጅሪ ፊል ባህሪ ቢአምሪ ወሰኸረ ለኩም ልአንሃር አለ። አላህ ያ ሰማያትና ምድርን የፈጠረ ከዚያም ከሰማይም ውሃ ያወረደ በእርሱም ከፍሬዎቹም ሲሳይ ለእናንተ ያወጣ መርከቦችንም በፍቃዱ ባህር ላይ ይንሸላሉ ዘንድ ለእናንተ ወንዞችን ለእናንተ ያጋረ ነው ይላል። ስለዚህ አምላካችን አላህ ስብሐ ይህን ሁሉ በመፍጠሩ ሀያል አምላክ ነው ማለት ነው። አረ ብዙን ማየት ይቻላል። ሱረቱል አንቢያ አንቀጽ 31 33 ላይ ወሁወ ለዚ ኸለቀ ለይለ ወነሃር ወሸምሰ ወልቀመር ኩሉን ፊ ፈለኪን የስበሑን ይላል። እርሱ ሌሊትና ቀንም ፀሐይና ጨረቃን የፈጠረ ነው። ሁሉም በፈለካቸው ውስጥ ይዋኛሉ አለ። እዛው ሱረቱል ሙእሚኑን አንቀጽ 78 ላይ ቢታዩት ወሁወ ለዚ አንሻአኩም ሰማ ወልአብሳር ወልአፍኢዳ ቀሊለን ማ ተሽኩሩን ሱብሓነላህ። እርሱ ያ መስሚያዎችንም ማያዎችንም ልቦችንም ለእናንተ የፈጠረላችሁ ነው። ጥቂቱን እንጂ አታመሰግኑም እንዴላ። ስለዚህ አልሐምዱሊላህ አላ መን ኸለቀ አላህ ስብሐነሁ ስለፈጠረን በፈጠረው አጠቃላይ ምስጋና ለሱ ይገባው። ስለዛ ላንተ አይደለም የሚሰማን ጆሮ እርሱ ያ መስሚያችሁንና የማያችሁንም አይንን ጆሮን ልቦችን ለእናንተ የፈጠራችሁ ነው ብሎ ነው የሚናገረው። ከዚህ በላይ ተአምር የለም ለአላህ ስብሐነሁ ወተዓላ። ይሄን ሁሉ ፈጥሮታል ማለት ነው። አላህ በመፍጠሩና በማንሳቱ በመጉዳቱ ወይም በመግደሉ ቻይ ነው። ኢየሱስ ከራሱ አንዳች ሊያደርግ አይችልም። ኢየሱስና አላህ የሚወዳደሩ ሳይሆን ኢየሱስ የአላህ ፍጡር ነው ማለት ነው። ራሱ ጥያቄ ካላችሁ መጠየቅ ትችላላችሁ። በጣም ፈጥኛ ያለው ሰዓት እየሄደ ስለሆነ ነው። በጣም ይቅርታ። በሌላ ቀን በሰፊው እንደገና መምጣት እንችላለን። እስኪ ቢያንስ አምስት ደቂቃ ልስጣችሁና ጥያቄ መጠየቅ ትችላላችሁ። ክርስቲያኖች ነፍሳችሁን ከእሳት አድኑ ነው። ሰውን ከማምለክ አንድ ፈጣሪ ወደ ማምለክ ነው። ጥያቄ አላችሁ? ልምጣ። ጥያቄ አላችሁ? ስለዛ ቄስ ተብዬ የቀጠፉት ቅጥፈት በጣም የሚገርም ነው ማለት ነው። ቄስ ሆኖ እንደዚህ መቀጠፋቸው በጣም ይገርማል። አቶ ዩሱፍ በጣም ቀጥፈዋሉ ማለት ነው። ውሸታቸውን አይተናል። የእሳቸውን እሺ
ጥያቄ የለም ወይ በሚል ምናምን እያላች፣ አይ ተውት ተውት፣ ለቅዠት እናንተም ቅዠታሞች አትሆኑ። ክብረ ሳይድ ለቅዠታሞች ቅዠታሞች ይንጫጩ፣ ምንም ችግር የለም ይንጫጩ። የለንም የለንም የለንም። ቄስ ናቸው ቄስ ናቸው፣ አውቃለሁ እሳቸውም ማለት ነው። እንደታዲያ አስተማሪ ነኝ እያሉ የለም እንዴት አለ? ወይስ ዳቆን እንበለው? ዮሴፍ እኮ ቄስ ናቸው። ምን ነካሽ? አዎ ቄስ ነው። ቄስ በሚለው ይቀየር። ቄስ ናቸው እንግዲህ። ኢየሱስ አምላክ ከሚል ቁርአን ውስጥ ላይ ያለ እያሉ እኮ አስቸገሩ። ማን ነው ኢየሱስ አልሞታም? እንዲህ ነው እንደ ነው የምትሉት? ኢየሱስ አልሞታም። እናም በዚህ ርዕስ እንመጣለን ብዬ ነበረ። ኢየሱስ ምን አይነት ልብስ ለብሰው እንደሚመጣ ራሱ እያንዳንዱ የተነገረ ትንቢት አለ። የረሱ ላ ሰለም ኢየሱስ አልሞተም፣ ይሞታል፣ ገና ነው ማለት ነው። መጥቶ እንደ ማንም ሰው ይጋባሉ፣ ሴት ሚስት ያገባሉ ማለት ነው። በረሱ ላ ሰለም ሸሪያ ይተዳደራሉ። ለአርባ ዓመት ወይም ከዛ በላይ ወይም ከዛ ፊት ከዛ በታች አላሁ አለም ይኖራሉ በዚህ ምድር ላይ። ከዛ በኋላ ነው የሚሞቱት። ይቀሰቀሳሉ። መቼም ገነት እንደሚገቡት መጽሐፍ ቅዱስም ያስተምራል። ጀነት ይገባሉ። እኛ ሙስሊሞች አላህ ስብሐነ ወተዓላ በዚህ በሃይማኖታችን ካጸናና ጀነትን ከምንገባ ካደረገን ምንድነው ተክ ከሱ ጋር አብረን ጀነት ውስጥ ላይ የምንኖር ነው የሚሆነው ማለት። ያ ረቢ አንተ ወፍቀን ከኢየሱስ ጋር አብረን ተካፋዮች እኛንን ማለት ነው። ክርስቲያኖቹ ኢየሱስ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ላለው ነው የአባትን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ብለዋል። ስለዚህ ኢየሱስን ጌታ በማለታችሁ መንግስተ ሰማያት ሳይሆን ወደ ገነት ወደ ገሃነም ነው የምትነዱት ማለት ነው። ነፍሳችሁን አድኑ። የረገጣችሁበት የያዛችሁበት ያላችሁበት ሁሉ ጨለማ ነው። ከጨለማ ራሳችሁን ለማውጣት ሞክሩ። ካላችሁበት ድቅድቅ ጨለማ ራሳችሁን አድኑ። ነፍሳችሁን አድኑ። አውጡ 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 አውጡ። ኢየሱስ ይሞታል። የኢየሱስ ሚስት ታድላ አምላክ ከተባለን ኢየሱስን ታገባለች ማለት ነው። አለይህ ሰላም እሺ፣ ጥያቄ አለኝ። ምን የታዲያ ጥያቄ አለ እንዴ? ጥያቄ አለ። ጠይቅ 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 እያላችሁ ማን ነው ጠይቃሉ? አለ ሪድዋን። አዎ እሳቸውማ ቄስ ናቸው። አንዳንድ ጊዜ ያው ሸቃባ ናቸው መሰለኝ እሳቸው ራሱ። ውይይት እንውጣ ነው ምንድን ነው? ትሩንጎ አልገባኝም። እስኪ አንድ ጻፍ። መች ሰዋን ትሩንጎ ሙሉ ነሽ? ሙሉሻ ነው ሙሉሻ ሚልሻ ነው ሚልሹ አረገባ
አሳቀኝ እምነቴ እያለ ነው። እሺ፣ ሰላማችሁ ይብዛ። በጣም አመሰግናለሁ። ሙሉ ትሩንጎ አንድ ቢስፊ ነበር። ምን ለማለት እንደፈላሽ አልገባኝም። ኢቴነሽ አበራ አልገባኝም። እስኪ አንድ ጻፊ በደንብ አርገሽ ምን ለማለት እንደፈለሽ አልተረዳም ራሱ ማለት ነው። አለ አለ ወይስ የለም ነው? አላህ አለ ወይስ የለም ለማለት ነው? አላህ አለ ወይስ የለም ለማለት ነው? እኛ እኮ የሌለን አናመልክም ማለት ነው። የሌለውን አናመልክም። አምላካችን አላህ ሱብሃነሁ ወተዓላ በሱረቱል ሐዲድ ምዕራፍ 57 አንቀጽ 3 ላይ እንዲህ ይላል ማለት ነው። ሁወል አወሉ ወል አኺሩ ወል ዛሂሩ ወል ባጢኑ ወሁወ ቢኩል ሸይኢን አሊም ይላል። እርሱ ፊትም ያለ ኋላም ቀሪ ግልጽም ስውርም ነው ይላል። ግልጽም ስውርም ነው። ፊትም ያለ ኋላም ቀሪ ግልጽም ስውርም ነው። እርሱም ነገሩን ሁሉ አዋቂ ነው ይላል። ስለዛ ኢየሱስን ብንወስደው ኢየሱስ ከማርያም በፊት አልነበረው፣ እኛ ደግሞ ከማርያም በፊት ያልነበረው። እንዲህ በትንቢተ ኢሳያስ ምዕራፍ 49 ላይ ለሴቶች ስሙ እናንተ በሩቃላችሁ አሕዛብ አንጡ፣ እግዚአብሔር ከማፀን ጠርቶኛል፣ ከእናተው ጀምሮ ስሙ ነ ከማፀን ጠርቶኛል። ከሴት ማፀን እየተጠራውን ኢየሱስን ከምታመልኪ አልፋና ኦሜጋ ጥንትም ያለ ኋላም ቀሪ ግልጽም ስውርም የሆነን ነገር ሁሉ አዋቂ የሆነ አምላካችን ያላ ስፈተላ አምልኪ ነው። ቁርአን ምዕራፍ 57 አንቀጽ 3 ላይ ተጠቅሷል። በቅርብ ነው የሰለምኩት። አቤት ያለ ሰላም ማሻላ። ማርታ ምረት ነው ማርታ ነው ምረት ነው መሰለኝ የምለው። አላህ ያጽናክ፣ በርታ። እስላም ማለት የደስታ ሃይማኖት ነው። እስላም ማለት ሙሉ መልሳለ ሰላም ነው ማለት ነው። የሰላም መንገድ አልሐምዱሊላህ አላ ኒዕመቲል እስላም። ኢየሱስ ከማርያም በፊት አንድችን ጥቅስ ልታመጣች ኤርሚያስ፣ አንድችን ጥቅስ አታመጣም ኢየሱስ ከማርያም በፊት ለመኖሩ። እኔ ግን ሰጥቻለሁ በትንቢተ ኢሳያስ ምዕራፍ 49 ከቁጥር 1 ቀጥለ ማየት ይችላል። ደሴቶች ሆይ ስሙ እናንተ በሩቃላችሁ አሕዛብ አንጡ፣ እግዚአብሔር ከማኅፀን ጠርቶኛል። አብርሃም ሳይወለድ በፊት እኔ ነበርኩ ማለት ኢየሱስ ነበረ ማለት ነው። በቃል ደረጃ ነበረ፣ በህይወት አልነበረውም። ኢየሱስ ከማርያም ነው የተወለደው። ገባ? ኢየሱስ ነውም ከዛ በፊት በህይወት ነበረ ይባል ከነ ህይወቱ መጥቶ ማርያም ወድ ውስጥ ላይ ነው ያደረው ወይስ እንደ አዲስ ነው የተፈጠረው? አስገባኝ አስገባኝ የምትሉት በዚህ ማስገባት አልችልም። ከፈለጋችሁት በስልክ ነው ማለት ነው። ይሄ ላፕቶፕ ነው ሊያስገባ አልችልም ማለት ነው። ትላንት ተስተካከላል። ሽታ ራሱ የለውም። አለ ካልክ ማስቀመጥ ትችላለህ። ኢየሱስን ከማን ተወልዶ ነው የሚኖረው? እሱ ራሱ ወልድ አይደል እንደሚለው። በወልድነቱ ካመን ከማን ነው የተወለደው? ከእግዚአብሔር መቼም መትለውም። እግዚአብሔር ጸንሶ አይወልድም ነው። ባል ሙስሊም ወንድሞች በያላችሁበት ቢሳይስ ምን ለማለት እንደፈለግ አላውቅም። ጥያቄ አሉኝ ነው ምንድን ነው ጥያቄ? ሀሊማ ከዲር በሚሴንጀር ማናገር ትችዋለሽ። ሸምሰዲን ሸምሰዲን በሚለው ማለት ነው። ይኸው እስኪ ቆይ በዚህ ማናገር ትችዋለሽ ማለት ነው። ይሄ የራሴ ነው። ሸምሰዲን ሸምሰዲን በሚለው ላይ በምስንጀር መጥተሽ ማናገር ትችዋለሽ።
ባሉ እንግዲህ ሰላም ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢየሱስ በፊትም የነበረ የእርሱ ፍቅር አረ ያለፈ ሳና ነበር። ስራ ከያራት ሊበለድ እኮ ነው። ዓለም ሳይፈጠረው የተወለደኝ ስራ እኮ ሊበለድ ነው። እርሚያስ ስራ እኮ ሊበለድ ነው። የመጽሐፍ ቅዱስ አካል አይደለም ራሱ ማለት ነው። ሌላን ሸውድ ሰማንያዱ አይደለም ስራ። መጽሐፍ ቅዱስ ሰማንያዱ ውስጥ ላይ 19 መጽሐፍቶች እንዳሉ ታውቃለህ የተፈበረኩ። ስለዛ እንደዛ ነው። ስራክ ሊበለድ ነው። መጽሐፍ ቅዱስ አካል አይደለም። አሚን አሚን አሚን። ኢየሱስ የማርያም ልጅ አዩት ማን ነው ኢየሱስ? አራት ወጣ ሰቆኝ ባይል እንግዲህ ኢየሱስ ክርስቶስ ከማርያም የተጸነሰ በስጋ ወደኛ አቦ። አሁን ቁም ነገር አልጻፋችሁም። ሰላሙን በቃ አራተይ ክብራ ሳይድ እስላም ምንድን ነው? ቆይ ቆይ፣ እዚህ ጋር አንድን አምድጠዋል። እስላም ሊነግረኝ ነው። ምንድን ነው እስላም ሊነግረኝ ነው? አልገባኝም ኤርሚያስ። እስኪ እዚህ ጋር በደንብ እንትን አድርግ። እስላም ሊነግረኝ ነው ሊነግረኝ ነው። ምን ለማለት እንደፈለግ አልገባኝም። ወይስ እስህ ቁም ነገር አለ? ጽሁፍ ጻፍ፣ መልስ ልመልስልህ። ሂድና አንብበው። ስራክን አላነበውም። ስራክን አንብቤያለሁም፣ አላነበውም። ራሱ ማለቴ አሁን አላነበውም ለማለት ነው። አውቀዋለሁ ስለ ስራክ እንትን። እኔን ለእኔ አትነግረኝም። ስራክ እነ መቃቢያን እነ ዕዝራ ሱቱኤል የመሳሰሉት 19 መጽሐፍቶች ልቦለዶች ናቸው። ራሱ የኢትዮጵያ ተዋህዶ ቤተክርስቲያን ነው የጨመረችው የዛሬ 1884 1887 ከዛ በፊትም በታተሙ መጽሐፍቶች ውስጥ ላይ እነ ስራክ የሉም። ራሱ ቅርብ ጊዜ ነው የገባው። ዕዝራ ሱቱኤል ምዕራፍ 4 ላይ ማየት ትችላለህ። እግዚአብሔር ሰው ሆኜ ተወልጄ ያድናለሁ አስተምራለሁ ብሎ አይደል? 1962 እና 1954 1998 1997 በታተሙ ባይብሎች ላይ አታገኘው። 2000 እትም ላይ እግዚአብሔር ሰው ሆኜ ተወልጄ ያድናለሁ ብሎ አይደል? ዕዝራ ሱቱኤል ምዕራፍ 4 ከቁጥር 1 እስከ 5 ባለው ላይ ማለት ነው። ገባ? ያንተ መጽሐፍ ይሄን ልዩነት አለው ነው። በደንብ ነው የሚያውቀው። እነ ዕዝራ ሱቱኤል እነ መቃቢያን እስከ 3 ማለት ነው። በአንድ መጽሐፍ ሲታይ የሚገርም ነገር መጽሐፍ መቃቢያን ሁለት ብቻ ታገኛለህ። ሶስተኛ ያለው በአንድ መጽሐፍ ሲታይ ደግሞ መጽሐፍ መቃቢያን ሶስት ነው የምታገኘው። ዕዝራ ሱቱኤል ሶስት ታገኛለህ ራሱ ማለት ነው። ገባ? ስለዚያ እነ ዕዝራ ሱቱኤል እነ መቃቢያን እነ ዮዲት ማን ምንድን ነው ዮዲት አይደለም፣ አስቴርም ሁለት ጊዜ ታተመቻለች። እነ ጣቦት የመሳሰሉት መጽሐፍቶች ሊበለዶች ናቸው ራሱ ማለት ነው። በደንብ ነው የሚያውቁ። ኢቴነሽ ምን እንደሆነ አልገባኝም። መልስ ምናምን ኢየሱስ የኢየሱስ የአብ ልጅ ነው። ኢየሱስ የአብ ልጅ ነው። ታዲያ የአብ ልጅ ነው። የአብ ልጅ አብ ነው የወለደው፣ ማርያም ነች የወለደች። የሚገርም ነገር የኢየሱስ አባት ሁለት ናቸው። መንፈስ ቅዱስም አባት ነው። ከመንፈስ ቅዱስ አይደለ የጸነሰችው? እንዴት አድርገ እንደጸነሰች ባትን ባታውቁትን እሺ፣ አብርሃም ማን ነው? አብርሃም ማን ነው? አብርሃም ማን ነው? ለማን ነው አብርሃም? ወንድሜ ሱጋት፣ አብርሃም ማለት ያው እንደሚታወቀው አባታችን ነው ማለት ነው። አበል አንቢያ፣ የነቢያት አባት፣ የረሱል ሰለላሁ ዐለይሂ ወሰለም አያት ናቸው ማለት ነው። የጥንት ነው። ምን እንደሆነ አላህ ቀጥ ያለውን መንገድ አዎ ይምራሽ። አምን አስራ ዘጠኝ ሰማንያ ላይ አለልህ። አስራ ዘጠኝ ሰማንያ ላይ አለ እንጂ ከዛ ፊት ባለ ላይ ማሳት አትችልም። ራሱ አየህ፣ አስራ ዘጠኝ ሰማንያ ላይ አለ እንደተጨመረ ራሲ መሰከርክ ማለት ነው።